ጣዳ በምን ምክንያት ድህነት ረኪቡ በምን ምክንያት ድህንነትን አገኘ ብለዋል ቃጥሉ ቤቴን ከፍቼ ብዙ ምጨምቃቸው ሰዎች አሉ ሀዋርያቶች በመንፈስ ቅዱስ የተሞሉ ናቸው ይሳሳታሉ ብለ ታምናለክ ነው ያዳንን ሲባል የሚቁነጠነት ትውልድ ቅር የሚሰኝ ትውልድ መቆሚያ መቀመጫ የሚያጣ ትውልድ ይዞ ወንጌልን በህይወታችን ነው ምንሰብክ ይባላልኛልለንዲ እያሉ ነው ከማስተማሪ ልክ ጴንጤ አንተ እንደዚህ ተቀይረሃል ብለው ያስወርደዋል አይመልሱልንሚ አርጋ ብራዘር ለህንብርት ከሚካኤል ሆይ መልካ ሚካኤል ማለት ነው መብረቅ የተዋሃደው ረቂቅ የሆነ ለማይዳሰስ ህንብርት ሰላም ላለሁ ለጋሱ መልአክ ሆይ በነጋም በጠባ ትኩስ መናን ትኩስ መናን በማዝነብ የእስራኤል ልጆች በበረሃ እንደመገብካቸው እኔንም ባሪያን እውነተኛ ህብስት ህይወትን መገበኝ ይላል ማን የመገባቸው ይላል ሚካኤል ሰማኒ አህዱ ምን ይላል የኢትዮጵያ ኦርቶዶ ይሄ እንግዲህ እነሱ የጸሎት መጽሐፍ ነው መዝገበ ጸሎት ላይ ያለው ማለት ነው ሰማኒ አህዱ ይሄኛው ነው አህዱ ነው ያላቸው ይሄኛው ላይ ዘጻአት 15 የእስራኤል ልጆች ልጆች በአዩት ጊዜ እርስ በርሳቸው ይህ ምንድነው ተባባሉ ያ ምን እንደሆነ አላወቁም ሙሴም አላቸው ትበሉ ዘንድ እግዚአብሔር የሰጣችሁ እንጀራ ይህ ነው ማ ሚካኤል የሰጣችሁ አይልም እግዚአብሔር የሰጣችሁ እንጀራ ይህ ነው 80 አህዱ ዘ ኦርቶዶክስ አሁንም 80 አዱ ዘ ኦርቶዶክስ የድሮ ዘ ሰዓት 16:15 ይኸው የእስራኤልም ልጆች ባዩት ጊዜ ያምን እንደሆነ አላውቁ ነበር እርስ በርሳቸው ተባባሉ ሙሴም ትበሉ ዘንድ እግዚአብሔር የሰጣችሁ እንጀራ ይህ ነው ሚካኤል ይላል አይልም ሁለቱ ሰማን ያዱ ተመሳሳይ ነገር የሚናገረው መጽሐፍ ቅዱሳቸው ይሄኛው ግን የለም ሚካኤል ነው የሰጣቸው ይላል ደብተራዎቹ የጻፉት ሚካኤል ነው የሰጣቸው ይላል ይሄኛው መጽሐፍ ቅዱሱ ደግሞ እግዚአብሔር ነው የሰጣቸው ይላል ሙግት ምንድ ነው ይሄ ውሸት ነው ነው ምንለው ይሄ ግን እውነት ነው ነው መጽሐፍ ቅዱስ የእግዚአብሔር ቃል እውነት ነው ይሄ የደብተራ ጽሁፍ ግን ውሸት ነው በቀይ በት ቁርስ ክርፍቶ ስለተጻፈ ቅዱስ ሚካኤልንም አያከብርም ትውልድንም አያስተምርም ያን ያለው ይሄኛውን ብቻ ሳይሆን መጽሐፈ ሰዓታትም ድርሳነ ሚካኤልም ይሄ ተመሳሳይ ነው የሚለው ከፊት ማለት ከመጽሐፍ ቅዱሱ ጋር አይስማማም ማለት ኦርቶዶክስ መጽሐፍቶቹ አርስ በርስ ይጣላሉ ይሄ ሚካኤል ነው የሰጠው ይላል ዕለት እለት ቁስ እንጀራ እያወርደ መጽሐፉ ደግሞ እግዚአብሔር ነው የሰጠው ይላል ይህን እንግዲህ አስታርቁልን ቀጥል ዳንኛ እሺ ወንድምነት ስቴ ሃርድ እንዴ ነ ይሰማል ሚውት ነ እሺ ማይኩን ካልከፈትከው ላስወርድ ነው ተሳዳቢ ነው ሊናገር አይገባም ብዙ ጊዜ እሱ ማለት ነው ተሳዳቢ ነው ለስድብ አንድ ደቂቃም ፈቅድለታለን በተለይ እኔ እንዳዲን በደንብ መሳደብ ይችላል ከእናተ እንዲ ላርጋት ጀምረ የፈለግ ከውን መሳደብ ይችላል ስ ያርድ ካልሆነ ሶወርዶ ማርያም እናቴ ያኪ ኬት ቤተ እምነት ነው ከኦርቶዶክስ እንኳን ደና መጣ እንኳን ደና ቆያችሁ ኦርቶዶክስ ወንጌል ትሰብካለች ኦኬ በዚህ ርዕስ ነው እየተወያያቸው ያላችሁት ሌላ ጥያቄ መጠየቅ ከተቻለ ጥያቄ ነበረኝ ወንጌል ትሰብካለች ለት አምናለ ኦርቶዶክስ አዎ አምናለሁ ግን እኔ በዚህ ወንጌል ሰምታል አንተ ይይማይሰማወሰብ ያለበስባለ አው አምናለሁኝ ግን በዚህ ርዕስ ለወራ አይደለም የገባሁት ይቀርታ ሌላ ጥያቄ ነበረኝ ከፈቀዳችሁልኝ ጥያቄ ሆኖብ ነው ቤተ እምነት ውስጥ ያለ ኦርቶዶክስ በመሆነያቄ የፈጠረብ ነገር አለ ኦርቶዶክስ በመሆነ ሳይሆን መጽሐፍ ቅዱስ ሳነብ ያየሁት ሀሳብ ነውና እናንተ እኔ ያሰብኩትን ሀሳብ ደግሞ አካፍያችሁ ምን እንደሆነ ሀሳባችሁ ባውቅ ደስ ስለሚል ይሄ ለእኛ ልጠይቀው ያለውን ጥያቄ ለእናንተ የሃይማኖት መሪዎች ይጠይቀሃል ለመምህራኖቻችሁ አልጠየቅኩትም ታዲያ እንዴት ከምነ ማንንም ጠይቅ ያላቅም ግን በዚህ ሀሳብ ምን እንዳላችሁ አስተያየት ማወቅ ስለፈለግኩኝ እኛ እ መናፍቃን እኛ መናፍቃንን አደል በእናንተ አስተምሮት እኔ ብዙም ስለሱ መናፍቅ ምናምን ብዬ ሰውን መናገር ስልጣን የለኝም ግን አንድ ሀሳብ አለኝ ለጠይቃችሁ መወደው ባካፍላችሁና ከርሱ ጋር ፌደስ እንስማ ወንድምነትሽእስማየት ቤት ነው የገባኋውን የገባው የምንምነት ተከታዮች የሆን ሰዎች ነን አውቃል የፕሮቴስታንት ያ በኦርቶዶክስ እኛ መናፍቃ እንደምንባል ታቃለ አደል አንተ ብለህ ባትለንም አሁን መናፍቃዊ መልስ ነው ወይስ እውነተኛ መልስ እንድንመልስልህ ነው የምታይቀን መልስ ሳይሆን የፖንት ኦፍ ቪው ነው አሁን እነሱንም ጠይቂያቸው አላቅም እውነቱን ለመናገር ግን እኔ ሳነ የፈጠረብኝ ጥያቄ ነው ለምሳሌ እሺ አሁን የሉቃስ ወንጌል ላይ ሳነብ ለረጅም ጊዜ ደም ይፈሳት ሴት ነበረች ይላል እና ጨርቁን ስትነካ ይፈሳት የነበረው ደም ይቆማል ቆመ ይቆማል ሳይሆን ቆመ ቆመ እና እየተጋፉኝ ነው ይላል ይቀጥላል እና ትምህርቱ እምነትሽ ነው አድኖሻል ያላት ማለት ነው ልብሱን ነግታ ኔዳነችው በማመኗ ምክንያት ማለት ነው እና አሁን ቀጥታ ኢየሱስ ክርስቶስ ሰው ጸልዮ አድነኝ ብሎ ያድናል አምላካችን እቺ ሴት ደግሞ ልብሱን ነግታ አድናለች በእምነቷ የተነሳ አደል የሚለው መጽሐፉ ስለዚህ ሁን በዚህ ሰዓት ያለን ክርስቲያኖች ጸልየን ልንድን እንችላለን በእምነት ደግሞ ምን ነክታችሁ ጸልየን ብቻ በመጸለይ ብቻ ፈጣሪያችንን ያድንናል ያድናል እና አሁን ጸልያ ግን እሷ ግን ጸልያ ብቻ አይደለም በመንካት ነው በእምነት ነካች ዳነች ልብሱ ልብሱ አይደለም አደለም አሁን የሚያድናት ልብስ አያድንም ፈጣሪውን ያዳናት እና እሷ እምነቷን ያዳናት ግን እግዚአብሔርን ያዳናት ልብሱን ነክታ ነው በማመን የዳነችው እዚህ ጋር ሊያስተምረን የፈለገው ለምን ቀጥታ በጸሎት ይዳናል ልብሱን ነክታ ደግሞ ድናለች። ስለዚህ በተለያየ መንገድ የሰው ልጅ ሊድን ይችላል ዋናው አምላኩን በማመን ማለት ነው ምን ሊያስተምረን ፈልጎ ነው እዚህ ጋር እስ እንዴት ታዩታላችሁ ሴትያ የጨርቁን ጫፍ የነካችሁ ጌታን ስላገኘችው ማለ አዎ አሁን ሴትዮዋ ልክ የጌታና ጌታ ይጨርቁን ጫፍ እንደነካቸው አሁን ሰዎች ምን ነክተው ይድናሉ ልክ በተመሳሳይ ሎጂክ ወይ ደግሞ ምን ስትነኩ ትድናላችሁ ብሎ ሚል ትምርት ያስተምራል የእግዚአብሔር ቃል ልክ ሴትዮዋ ጨርቁን ጫርቁን ጌታ በስጋ ወራት በምድር ስለነበረ ነበር አለ ስለዚህ በቤቷ ሳለች ሄዳለ የጨርቁን ጫፍ ነካለው ብላለች ሄደች የጨርቁን ጫፍ ስትነካ ኃይል ከሰውነቱ ወጣ የአዳናት ጨርቁ ሳይሆን ከጌታ የወጣው ኃይል ነው ኃይል ከሰውነት ይወጣል ብሎ የሚለውን ቃል አንብ በኋላ አይደለ በቃ ስለዚህ እዚህ ቆይ ላሳይ ለሰው ነው በጣም ብዙ ጊዜ ጨርቁ ላይ ብቻ ስለሚጣበቁ አንዳንድ ሰዎች አንተ እንኳን ትንሽ የተሻለ መረዳት አለ ኦኬ ሉቃስ 844 በኋላውም ቀርባ ልብሱን ጫፍ ዳሰሰች የደሟን ፈሳሽ በዚያን ጊዜ ቆመ ይላል እዛ ኢየሱስ የዳሰ ማን ነው አለ እዛ ባጭሩ ሁሉ ሰው ያጋፋል የዳሰ ይማን ነው ተላለ ብለው ደቀ መዛሙርቱ መለሱለት ኢየሱስ ግን አንድ ሰው ዳሶኛል ኃይል ከኔ እንደወጣ እኔ ያውቃለሁ አለ ኃይል የሚያድ ነው ኃይል ከሱ ነው ወጣ ስለዚህ ሲትዮ አንዳልት ተሰወርሽ ባይስ ግዜ ተናገረች ሁሉን ፈጥና በህዝቡ ተናገረች እርሱም ልጅ ሆይ እምነት ሻድኖሻል በሰላም ይጃላት ይላል ያዳናት ጫርቁ ሳይሆን ኃይሉ ነው የእግዚአብሔር ኃይል ለማዳን ነው ከጌታ ኃይልን ነው የወጣው ያዳናት ማለት ነው አሁን እሷ እዚህ ጋር የነካችው ጌታን በስጋ ወራት እዛ ስላገኘችው የዳሰሰችው እሷ እንዳደረገችው አሁን በዚህ ዘመን ላይ የሆነ ነገር ንኩና ከዛ ነገር ላይ ሀይል የወጣና ትድናላችሁ ብሎ የሚላለ የሚያስተምረው የለም ካለ ተነግረን ያለ ከዛ ይልቅ ሰው በእምነት አምኖ አሁን ቢጸልይ እግዚአብሔር ያድነዋል ምንም ጥርጥር የለውም ቅድም አንተ መግቢያ ላይ ያልከው እሱ ነው የአዲስ ኪዳን ትምህርት እሱ በእግዚአብሔር ፊት እንዲደረግልህ የምትፈልገውን ነገር ሁሉ ወደ እግዚአብሔር ጸልህ በእምነት ጸልህ እግዚአብሔር ያደርግልሃል ይህን ነው ብያመለ ይሄ ብቻ ነው አንድምታው ያለው ይህን እንዲያስተምር ብቻ ነው የፈለገው ሌላ ቁስ ያኬ እዚህ ጋር እሷ ሄዳ ጌታን የነካችሁ ስላገኘችሁ ነው ስላለች ነው ወር ላይ ከፍ ብለን ስናይ ምንድነው ብሎ የሚለው ወደ ጌርጌሴ ነው መጣ ከዚያ እስረኞች ያጋንንት ደረባቸው ሰዎች ነበሩ አ ያው ከ አመት የሆናት አንዲት ሴት ነበረች እርሷም ለሞት ቀርባ ነበረች። ሲሄድም ህዝቡ ያጨናንቁት ነበር ከ12 ዓመት ጀምሮ ደም የሚፈሳስ ሴት ነበር የተዳሯን ሁሉ ለባለም ከስራ ማንንም ሊፈውሳት አልቻለም በኋላውም ቀርባ የልብሱን ጫፍ ዳሰሰች የደሟ ፈሳሽ በዚያን ጊዜ ቆመ ስላገኞቹም አሁን እሷ ልክ እንዳደረገችው እኛ የሆነ ነገር አሁን ዳብሳችሁ ዳሳችሁ እሱን ስትነቁት የሆነ ነገር ስትነቁ ከዛ ነገር ውስጥ ወይ ከስዕል ወይ ከቅርጻ ቅርጽ ስትነቁት ከዛ ውስጥ ኃይል ይወጣና ትደናላችሁ ብሎ የሚል ትምህርት የለም እሷ በአካል ስለ ነው የነካቸው የዳሰሰችው ጨርቁን ስትነካው ከሰውነቱ ኃይል ወጣ ያው ኃይል ከኔ ወጣ ይላል ስለዚህ ያ የወጣው ኃይል ነው ያዳናት እንጂ ጨርቁ አደለም ያዳናት የወጣው ኃይል ከሰውነቱ እሱ ነው ያዳናት የደሟን ምንጭ ወዲያ ያደረቀው ማለት ነው ስለዚህ ሴትየዋ ስለ አገኞቹ የነካቸው አሁን ግን እዚህኛ አዲስ ኪዳን ላይ የሆነ ነገር ነክተ ይህን መጽሐፍ ስትነካ ከዛ መጽሐፍት ውስጥ ሀይል ይወጣል ወይ የሆነ ነገር ቅርጻ ስትነካ ወይ ፎቶ ስትነካ ከዛ ውስጥ ሀይል ይወጣ ና ያድናሃል ብሎ የሚል ትምህርት አልተማር ነው የለም ሚል የለም ግን እኔ እዚ ጋ አንድ ነገሮች አሉ አንዱ የሴቲቷ እምነት አለ ትልቅ ነገር አለ ሁለተኛ አምላክ አለ እውነት ነው ሶስተኛ ጨርቁ አለ ጨርቁ ምንድን ነው መሀል ላይ ጨርቁ አለ ማለት ነው ጨርቁ አያድንም ላይ ያለው እምነቷ ነው በጌታዋናዋናው እሷ እምነት አለ አለ ክርስቶስ አዳኝ ነው ስለዚህ እና በጌታዋ መካከል ያለው የራሱተገናኙ ጨርቁን ነግታል ነው ኮኔክት ያደረገችው እውነቱን ስነግር ኮኔክት ያደረገችው በእምነት ነው ከሆነ ቤቷም ቁጭ ብላ ትድን ነበረ ስሙን ሰምታለች ዝናው ስለተሰማ ከቦታ ቦታ ሁሉ ስለሚንቀሳቀስ ማግኘት ማለት ብሉምነት ያላቸው ሰዎች ደግሞ ይድናሉ ይህንኑ ጌታ ለዚች ሴት የደሟን ፈሳሽ ያቆምክላት በእምነት ነክታህ በአካል ስላገኘችህ በአካልህ ላይ የለበስከውን ጨርቅ ነክታ ኃይል ከሰውነት ወጥቶ ያቺን ሴት ያዳንካት ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ እኔ ዛሬ በአካል አግኝቼህ እሷ እንዳገኝችው በአካል አግኝቼህ ልነካህ አልችልም ግን በእምነት አሁንም ቢሆን አንተን መንካት እፈልጋለሁኝ እንደምታድነኝ አምናለሁኝ እንደምትፈውሰኝ አምናለሁ የማዳን እጅ ዛሬም አላጠረም ያችን ሴት የረዳህ ጌታ እኔንም ዛሬ ትረዳኛለህ ከእኔም ከዚህ በሽታ ታድነኛለህ እንደምትፈውሰኝ በሙሉ ልቤ ያምናለሁ ብለ በእግዚአብሔር ፊት ከጸለክ በእምነት ከጸለቅ አትጠራጠር የሰራዊት ጌታ እግዚአብሔር ያድናል የግድ ጨርቅ መንካት የለብህም ጨርቁን ማትነካው እሱ ጋር ለመሄድ ስለሰንፍክ አደለም ስለራቀብህም አደለም ቦታው ስለማታምንም አደለም አሁን በአካለ ስጋ ስለማታገኘ ነው በምድር ላይ በመንፈሱ ግን ለሚጠሩት ሁሉ ቅርብ ነው በእምነት ለሚለምኑት ሁሉ ሊያድናቸው የታመነ ነው ስለዚህ ትችላል ለቤት ሆነ አሁን ምንም ነገር ሳትነካ ስዕልም ሳትነካ ቅርሳቅርስም ሳትነካ የዚችን ሴት መጽሐፉን ፍለት ታውጥተ ከአነበብከ በኋላ ጌታ ሆይ ይሄ በአንተ የተደረገ ተአምራት ነው ከዛ በኋላ ግን ትናገራለች አደለም ትመሰክራለች መሰለኝ ወደታች ሲነበር በቃ እኔ ነኝ አለች ኮዲያ ደግሞ ምንጭ ሲቆም እኔ ነኝ እና ጌታም እኔ ኔ ብላ ባላይ ሳለ ልጅ ሆይ እምነትሽ አድኖሻል በሰላም ወደ ቤት ይጃ አላት በቃ አጭርና ግልጽ ጌታ ኢየሱስ ክርስቶስ በምድር ላይ ሲመጣ በጣም ደጋግሞ ከተደነቀበት ጌታ በጣም ከተደነቀበት ነገሮች አንዱ በሰዎች እምነት ነው እንደዚህ አይነት እምነት በእስራኤል እንኳን አላየውም ብሏል በጣም ከቤቴ ጣሪያ በታች ልትገባ አይገባህም ቃል ብቻ ተናገር ብላቴና ይፈወሳል ብሎ ሲለው እንደዚህ አይነት እምነት እኔ በእስራኤል አላየውም ብሏል ደግሞ በሙሉ የተባለላቸው እነዚህ ተብሎ የተባለላቸው ሰዎች በሙሉ የአዛብ ሰዎች ናቸው ግሪካዊቷ የግሪካዊቷ ሴት የመቶ እና ጌታ በምድር መቶ በጣም ከተደነቀበት አምላክ ከተደነቀበት ነገር አንዱ ምንድን ያስደነቀው ብለብትል የሰዎች እውቀታቸው አደለም ያላቸው የገንዘብ ሀብት መጠንም አደለም ያላቸው የትምህርት ችሎታ የሚናገሩት ቋንቋ ብዙ ቋንቋዎችን የሚያውቁ አረማይክ ቋንቋ የሚናገሩ ነበሩ ግሪክ ብራይስጥ ሮማይስጥ ቋንቋ የሚናገሩ ነበሩ የእነሱ ቋንቋ መቻል እሱም አላስደንቀውም ያስደንቀው የሰዎች እምነት ነው በእምነታቸው በጣም ተደንቋል ስለዚህ ያንን እምነት አሁን አንተ አፕላይ ማድረግ ትችላለንበቤትሁን የሚያስደንቅ እምነት ነው ያላት እቺ ሴት አይደል ያ በጣም የሚያስደንቅ እምነት ያላት ግን ደግሞ ማለት ነው ከእሷ በላይ የሚያስደንቅ እምነት ያለው ሰው ሳይነካው ደግሞ ሚድን አይደል አዎ አሁን ደረጃ አለው ሌቭል አለው ማለት ነው እምነት ይሄ እንደዚህ ካየ ነው ሳይነካው የተፈወሱም በእምነት ነው ነክተውትም የተፈወሱት በእምነት ነው በእምነትና በእምነት መካከል ምን ማመን ነው በእግዚአብሔር ላይ ማመን እንጂ ሴት ቤቷን ቁጭ ብላ በማምን ትድናለች መታ ግን ጨርቁን ስትነጋ ጨርቁ ሳይሆን ኢየሱስ ክርስቶስ እንደሆነ የሚያድናት ሙሉ ለሙሉ አሁን የሚያሳየው እንዳመነች ነው ልክ ነው ነገር ግን ጨርቁጠቀመችበትን መንገድ ሳይሆን ፈጣሪዋ ያየው እ ባመነችው ነው ነው እምነቷ ያየው ያላትም ልጅ ወይ እምነት አላላትም ቴንኪ ብራዘር ለዚህ እኮ ነው የአላትም ልጄ ሆይ እምነትሽ አድኖሻን ያላት እንጂ መተሽ ጭርቅ ምንካትሽ ምናም ነገር ብሎ አላላትም እምነቱ ላይ ልብና ኩላሊትን የሚመረምረው እግዚአብሔር አንድ ነገር የሰው ልጅ ሲያደርግ ውስጡን ሲያይ በጣም በእምነት ሰው አንዳንድ ነገር ያደርጋል ድርጊቱን ሳይሆን የሚያየው እምነቱን ነው የሚየው ማለት ነውእምነቱን ነው የሚያየው ወንድምነት ምናልባት አርባአምስት ላይ ያለውን ሀሳብ በደንብ ገላጭ ይመስለኛል ኢየሱስም የዳሰሰኝ ማን ነው አለ ሁሉም በካዱ ጊዜ እና ከእርሱ ጋር የነበሩት አቤቱ ህዝቡ ያጨናንቁሃልና ያጋፉማል የዳሰሰኝ ማን ትላለህን አሉት በትጋ በህዝብ መሀል ብዙ የሚነኩት ልብስ ልብሱን የነኩ ሰዎች ነበሩ ማለት ነው በዚህ መሀል ላይ እንዴት ነው ማን ነው ነካኝ የምትለው ነው አርጊመንቱ ምክንያቱም ብዙ ሰው ስላለ ማለት ነው በብዙ ሰው መካከል ኢየሱስ ተከቧል በተከበበበት መሀል ደግሞ በዚህ ግርግር ውስጥ ብዙ ሰው ነግቶታል ግን ከንከንከንከንከንከንከንከንከንከንከንከንከንከንከንከንከንከንከንከንከንከንከንከንከንከንከንከንከንከንከንከንከንከንከንከንከንከንከንከንከንከንከንከንከንከንከንከንከንከ የነካችው በእምነት ስለሆነ ነው እና ቅድም ልብሱ ኮንታክት ፖንት ነው ስላልክ ነው ኮንታክት ፖንቱ ልብሱ አደለም እምነእምነቷነውአይ እኔ የተረዳውበት መንገድ ሰው የሰው ልጅ ምንም አይነት ምክንያት ልክ እንደ ልብሱ መሀል ሊያደርግ ይችላል ግን ፈጣሪ ሚያየው ይህ ሰው ይሄንን አደረገ ሳይሆን በልቡ እኔን አምኗል እኔ እንደማድ ነው በዚህ መንገድ ተጠቀመ እንጂ እኔ እንደማድ ነው አምኗል ብሎ ውስጡን የሚያየው አምላክ ነው ማለት ነው ሰው ግን በአይኑ ተግባሩን ያይና ይሄን ለምን እንዲት አደርጋል ይችላል ያ ሰው ግን ያንን ነገር ያደረገው በዛ ነገር አማካኝነት አምላኩ እንዲያድነው ውስጡ ያለው እምነት ሊሆን ይችላል አባባሌ ሀሳቤ ተረድታችሁኛል ጨርቁን ልትነካ ትችላለ ጨርቁ እንደማያድናትና ኢየሱስ እንደሚያድናት መቶ ፐርሰንት አውቋል እምነት እንዳላት ግን ጨርቁን ነክታለች በጨርቁ አማካኝነት ነው ኃይል ከውስጡ የወጣው ጨርቁን ነካች ነው ይወጣው ቤቷም ቁጭ ብላ ሚድናለ እሱም እምነት ነው የሚበላለጥ እምነት የለም እንዳልከው ልክ ነው እኔ ግን የተረዳውበት መንገድ እኛ አንዳንድ ሰዎች ላይክ ለጣዖት ሳይሆን አንዳንድ ድርጊት ሰው የሚያደርገው ድርጊት አለ ለመዳን ብሎም ማለት ነው ያ ድርጊት ግን ያ ነገር ያድነኛል ብሎ የሚያደርጋለ ግን ደግሞ በውስጡ አምላኩ እንደሚያድነው በዚህ አይነት ድርጊት እንዲያድነው ደግሞ የሚፈቅዳለ ስለዚህ ውስጡን የሚያውቀው አምላኩ ነው እና ሰው ግን ጀጅ ሲያደርገው ይሄ ልጅ ይሄ ሰው ለምን ጨርቅ ይነለምሳሌ ያ ለምሳሌ ምን ነክቶ ውስጥ አሁን የምትለው ሰው መንካት ላይሆን ይችላል ምን ነክቶ ወይ ምን ዳሶ ነው ለምሳሌ ስዕል ነው አንዳንዶቿን ስዕላ ድህኖ ልክ ነው ስዕል ይነኩና በቃ እኔ ስዕል ስነካ ከስዕል አድህ ነው ስዕል አድህ ለምሳሌ ጸበል ነው ብናነሳ ሰው ሄዶ ጸበሉን ይጠጣል ውሃ ነው እዚህም ያለው ውሃ ነው እዛም ያለው ጸበል ውሃ ነው ግን ጸበሉ ሳይሆን በጸበሉ አድሮ ፈጣሪ ያድነኛል ብሎ አምኖ ፈጣሪውን ሙሉ ለሙሉ አምኖ መሄድ ሰው አለ ልክ እንደ ሲጠጣ በማን ስም ነው የሚጠጣው በእግዚአብሔር ስም ነው ለምሳሌ የማርያም ጸበል ነው ለምሳሌ በእግዚአብሔር ስም ይጠጡትን መጀመሪያ እናውራ

የእግዚአብሔር ጸበል ማለት በ የትም የቤተ ክርስቲያን አካባቢ ያሉ ጸበሎችን በእግዚአብሔር ስም ሰውየ ከጠጣ ነው ል ያፈልገ ማን ያንን የእግዚአብሔር ጸበል ብሎ የሳየመው እንደዛ ብላችሁ ብሎ አሉ ስ እግዚአብሔር የእግዚአብሔር ጸበል የሚባልስ አለ ወይ ነው በመጀመሪያ እግዚአብሔር የፈጠረውን ውሃ ጸበል ነው ብሎ አላለም ውሃ ውሃ ነው አንድ ሰው ውሃውን አንስቶ የእግዚአብሔር ጸበል ነው ብሎ እንዲል በየትኛው የመጽሐፍ ቅዱስ አስተምሮት ላይ በዝድ ላይ ቆመ ወይ ደግሞ መሰረት ላይ ቆሞ ያንን ውሃ ጸበን ነው ብሎ ሊልቻለ እንደዛም አካል ጨርቅ ያድናል ሚልም የለም ግን ጨርቁን ነግታ ዳነች ካለ አሁንም ቢሆን ያኔ ነው ጨርቅ ከሆነ ሰንበዲ የሆነ ሰው የሆነ ቦታ ላይ ቆራርጦ አስቀምጦ ይሄ አሁን እናንተ ይሄ እግዚአብሔር ጸበ ነው ብላችሁ እንደምትሉት ይሄ የእግዚአብሔር ጨርቅ ነው ብሎ የሚል የሆነ ቦታ ላይ የተቆራረጠ ጨርቅ አስቀምጦ ያን ጨርቅ ሄዳ አደለም የነካችሁ የነካችሁ ሄዳ ጌታን ነው ጌታ አለ አካሉ ላይ የነበሰውን ልብስ ነው የነካችሁ እንጂ የሆነ ቦታ ላይ ተቆርጦ የተቀመጠና ይሄ የጌታችን የኢየሱስ ክርስቶስ ጨርቁ ነበረ ብሎ የሚል እሱን አደለም ነክተ ሄዳ አሁን ይሄ ጌታ ይሄ ነው ብሎ የሆነ ከተራራ ግርጌ የፈለቀን ውሃ ምንጭ እሱን ለእግዚአብሔር ነው ብሎ በሚል አይነት ፈውስ አይገኝም የለም ሲጀምር የእግዚአብሔር ጸበል የሚል ነገር አንድ አለ እንኳን ካልክ የእግዚአብሔር ጸበል ተብሎ የተባለው ላይ በኦርቶዶክስ ቤተክርስቲያን ጸሎት ሲደረግ የማርያም ስም ሳይጠራ እዛ ውሃ ላይ የእግዚአብሔር ስም እንደሚጠራ ሁሉ የማርያም ስም ሳይጠራ አይባረክም። ስለዚህ ያ ውሃ ተባረከ ተብሎ ሲባል በእግዚአብሔርም በፍጡርም ስም ነው የተባረከው ማለት ነው የማርያምን ስም ተጠርቶበታል የእግዚአብሔር ስም ተጠርቶበታል ስለዚህ የሚያድን እግዚአብሔር ብቻ ሳይሆን ማርያም ነች ማለት ነው እንደው ደሞ ቃዳነ ማለት ነው ስለዚህ ሲጀምር የእግዚአብሔር ጸበል ብሎ የሚል በመጽሐፍ ቅዱስ ውስጥ የለም ውሃን አይደለም ለመዳኛችን ውሃን አይደለም እግዚአብሔር የሰጠን ልጁን የሰጠን ሰው እንደ እምነቱ ይድናል ብሎ ሲል እምነቱን በማ ላይ በማድረግ ነው በውሃ ላይ ማድረግ ሳይሆን በጌታ በኢየሱስ ክርስቶስ ላይ በማድረግ ይድናል በእግዚአብሔር ላይ እምነቱን ያደረገ ሰው ይድናል እንጂ እግዚአብሔር ያልሰጠውን ውሃ የእግዚአብሔር ጸበል ነው እየዋለው ከየቦታው የፈለቀን ውሃ አጥሮ ይሄ የእግዚአብሔር ጸበል ነው ይሄ የማርያም ጸበል ነው ይሄ የጊዮርጊስ ጸበል ነው ይሄ የአርሴማ ጸበል ነው እየተባለ የሚባለው ሁሉ በሙሉ የቃቃ ጫወታ ነው ብራዝር መጽሐፍ ቅዱስ እንደዚህ አያዝም አባቶቻችን ሐዋርያት በነበሩበት ዘመን ይሄ የቅዱስ ጴጥሮስ ጸበል ነው ይሄ የቅዱስ ዮሐንስ ጸበል ነው ይሄ ዮሐንስ የቅዱስ ጳውሎስ ጸበል ነው ይሄ የማርያም ጸበል ነው ይሄ የሙሴ እናት የውካብድ ጸበል ነው ይሄ የሳሙኤል እናት የሀና ጸበል ነው እየተባለ አልተባለም የለም ፈውስም በዛ በኩል የለም ማዳን የእግዚአብሔር ነው ደህንነት ከእግዚአብሔር ዘንድ ነው ሰውምነቱን በእግዚአብሔር ላይ ሲያደርግ እንዳልከው በቤቱ ቁጭ ብሎ አሁን የምትነካው ጨርቅ የለም ጨርቅ በቤት ግን ቁጭ ብለህ በእምነትህ ከእግዚአብሔር ዘንድ ሀይል ወጥቶ አንተን እንዲፈውስህ ሀይል ወጥቶ አንተን እንዲያድንህ ሀይል ወጥቶ አንተን ከችግር ውስጥ ሊያወጣህ የሚችል በእምነትህ ይህንን ማድረግ ይችላለ በእምነት ማለት በእግዚአብሔር ላይ ባለህ እምነት ማለት ነው ከዛ ውጭ የለም ግን ይህ ትምህርት ያለ ምክንያት የተቀመጠ አይመስለኝም እሺ በቃ ይህን አመለካከታችሁን ለማወቅ ነው አመሰግናቸዋል ወንድሜ ን በጨዋና ስለጠየቀን ዳኒ የቀጥሉ ብሩኬ መጥቷል እኔ ብቻ ያስኩትኝ ከናን መቷል ተባረኩ ዳኒ ያለህ እሺ ወንድምነት አለው እሺ ተባረኩ ወንድሞች እንኳን ደና መጣችሁ ሰላም በሉን እስከዛ እህቶችም እንቀጥላለን እሺ ታኔ ልክ ደመሰለኝ በጠብቅ በጠብቅ ማይክ የሚከፍት የለም ሁላችሁም የሆነት እዚህ ያላችሁትን ሁላችሁንም በጣም መወዳችሁን እርሚዬ ዳንዬ ዜዶ ብሩኪ በጣም እንደመወዳችሁ ታውቃላችሁ ስለምነግራችሁ እናንተን ሰላም ብያችኋለሁ አንቾ አንቺም ሰላምሽ ብዝት ይበልል አብረሽን ሁሌ ስለምታገለግ እንቅልፋተሽ ሰላምሽ ብዝት ይበል ተባረኩል ዳኒ ወንድምነት ኤርሚ ከናን ዜዶ አና አብሳላት ወዳጃ አብርሃም ክርስቲያን ወንድምትጭ ሰላም ብያለሁላችሁንም ወም ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋእና ሰላም ከሁላችሁ ጋር ሆን ምናልባት ሁየአሁኑ ርዕስ ብዙ ጊዜ የበዛኛው ቤት እንደ ትምህርት ተሰርቶበት የሆኑ ስፍራዎች እየታጠሩ የፈውስ ቦታዎች አሉና መጽሐፍ ቅዱሳዊ ትምህርት አይደለም ለምሳሌ ኢየሱስ ክርስቶስ ቺ ደም ሲፈሳት የነበረችው ጨርቁን ነክታ በእምነት ድናለች ከዛ በኋላ ይሄ ነገር ትምህርት ቢሆን ኑሮ ለምሳሌ ዮሐንስ ወንጌል መጽሐፍ ምዕራፍ አምስት ላይ ት ዓመት የአልጋ ቁራኛ የነበረው ሰው ጋር ሂዶ ኢየሱስ ክርስቶስ ተነሳና አልጋን ተሸከመ ይሄዳል ዘንድ ደግሞ እዛ ዮሐንስ ወንጌል መጽሐፍ ምዕራፍ ዘጠኝ ላይ ደግሞ ጭቃን አንስቶ ምራቅ አድርጎ አይኑን ቀብቶ ሂድና በተለዩ መታጠቢያ እንዲታጠብ ሲያዘው እንመለከታለን ሰው ትምህርት አይደለም ለሚያምን ሁሉ በተለይ ለእኛ ለክርስቲያኖች ለሚያምን ሁሉ የሚሆን ነው በእምነት እንጂ የሆነ ስፍራ ታጥሮ ይሄ የሚያድን ተብሎ በከሊስም በሆነ ግለሰብ ስም ተሰይሞ የሚሰራ ትምህርት የለም ትምህርት የለም ለምሳሌ ጳውሎስ ጨርቆ ሲፈውስ ነበር ከዛ ደግሞ ያ በድካም የወደቀው ልጅ ላይ ደግሞ ሂዶ ጳውሎስ ሲተኛበት እንመለከታለን እና ትምህርት አይደለም ለምናምን ለክርስቲያኖች የተሰጠ ነው እና ይሄ በጣም ትክክል ያልሆነ ልምምር ነው በተለይ አፈር ስንቀባ አፈር የበጠበጥን ስንጠጣ ለነበር ለኛ በጣም ስተት የሆነ የሆነ ትምህርት ነው በእምነት ጸልየን ውሃ ላይ እግዚአብሔር በቃ በምን የሚሰራልና የሆነ ቦታ ግን ከለለን ይሄ የሚያድን ተብሎ የሚሰራ የለም እና ኤርሜ ተባረክ ወንድምነት ያ እ በተለይ ጸበል በደም እና ለሶርስ ነው አስባለሁ ወንድማችን ስለአለኑንም ጸበልም ኖርማል አርጎ በሌር ነበር አሳው የነበረውና ከዛ ያው አልተሳካም አልተሳካም ግን በመካከላችን ካላችሁ እንደዚህ የምትሰሙ ትምህርት እንድትወስዱ አበረታታችኋለኝ እሺ ኦርቶዶክሳይ ካለ ኦርቶዶክሳይ ካለ ሌላ ኦርቶዶክሳይ ካለ ፕሊስ አንድ ቁጥርን ይጻፍልን ሎዚ አለሽ እና ስቲ ኮ ያው እንቅልፍ ስላልሽ እንደው ልጅሽ ካስተኛሽ አሁን ነይ ግብ እስከዛ ዳን ትንሽ ነገር ለማለት ያል እግዚአብሔር በዘመናት ያው ታውቃላችሁ በብዙ አይነት መንገድ ፈውስን አድርጓል ታምራትን አድርጓል በበትር ታምራትን አድርጓል በባሪዎቹ በኩል ሁላችንም የምናውቀው ታሪክ ደግሞ ታቃላችሁ እስራኤላውያን በመፁ ጊዜ እግዚአብሔር በባብ እንዲነደፉ እንዳደረጋቸው ከዛ ግን አንድ መፍትሄ እንዳመጣ የናሱ ንባብ ሁላችሁም ታቃላችሁና ግን እስራኤላውያን አሁን እንዳሉት ኦርቶዶክሳውያን ይመስሉኛል እና ያኔ ታምር ስለተሰራበት እስከ ሁለተኛ ነገስት መጽሐፍ ድረስ ያጥኑለት እንደነበር መጽሐፉ ይናገራል ግን ያ ነገር እግዚአብሔር ቢሰራበትም የእግዚአብሔር ስራ ቢሆንም እግዚአብሔር የሰጣቸው ጉዳይ ቢሆንም በነቢዩ በኩል በባሪያው በኩል ደግሞ እንደ እንደ እንደሰባበረው ደግሞም ነሁሽታን እንዳለ ሁላችሁም ታቃላችሁ ና እግዚአብሔር በብዙ አይነት መንገድ ሰርቷል በጭቃ ሰዎች ተፈውሰዋል በጨርቅ ሰዎች ተፈውሰዋል በሙሴ በትር አድርጓል እነዛ ግን እግዚአብሔር የሰራባቸውን ኢንስትሩመንት ናቸው እንጂ እንደ ቋሚ ይዘናቸው ውጭጭ ብለን የምንቀጥላቸው ጉዳዮች አይደሉ እግዚአብሔር በሚፈልግበት መልክ እሱ ራሱ ይፈውሳል በጭቃ ፈውሷልና በቃ ጭቃ ላይ ሙጭጭ ብለን የምንቀርበት በዱላ ታምራትን ደግሞ ሰርቷልና በቃ ያ ዱላ ያድናል ብለን ሙጭጭ ብለን እንዳንቀርበት ለዛም ነው የናሱ ንባብ ሁለተኛ ነገስ ምራፍ ስምንት ላይ ይመስለኛል ባለሳሳት ቃለ ጣጠመው ይላል ይህንን ሀሳብ ለመናገር ዜ አድ ፎ ል ኬት ቤተ እምነት ነው በታ የኦርቶዶክሳውያን ነው እንጂ ግቡ ወንጌል ስበኩን እንጂ ወንጌል ስበኩን እንዴ ኦርቶዶክሳውያን ይኸው ኦርቶዶክስ በወንጌል ትሰብካለች ወይ ወንጌል ሰብካለች ወይ እሺ አንድ ቁጥር በተደጋጋሚ እየጻፍ ያለ አለ ብራዘር ወንጌላውያን አማኝ ከሆን ከታች ሆነ ሰማ ካልሆነ ግን ያለን አንድ ቦታ ነውና ኦርቶዶክስ አይኮን ክላስ ገባ ብራዘር እሺ አር ሪል ለዛ ነው አንድ አንድ ቦታ ነው ያለውና ወንጌላውያን ከሆነ ያውታችሁን እሺ ላሶርድ ነው ታል እስቲ ይኸው ይህን ሰውን ሁሉ ስበኩና ውሰዱ ውስጢ ኦርቶዶክሳውያን ስበኩን ውድል ሰጠናቸዋል ስበኩና ውሰዱ ሁላችን ለመሄድ ተዘጋጅተና ወንጌል ኦርቶዶክስ የምትሰብክ ከሆነ ወንጌል ኦርቶዶክስ ሰብካለች ወይ ወይ በተለይ የቤተ ክርስቲያን ወይ ደግሞ በጣም የሃይማኖተኝነት ቅናት ያለባችሁ ወንድምቶች ካላችሁ ብትገቡ ደስ ይለናል ደስ ይለናል ሰብካለች የሚል ሰው ካለ አንድ ቁጥርን ይጻፍል ወንጌል ሰብካለች የሚል ሰው ካለ እነሱም በቤታቸው እንደዚህ ከፍተው እኛ ኑ እናስበኩ ብለው ቢሉን ምን አለበት እግሬ እስኪ ይሰባበር ነበር ምሮጠው ማንም አይቀድመኝም እዚህ ያለው ሁሉ ነው ተሰልፎ በሙሉ ማንም ማንም የሚቀር የለም ተሰልፉ እየተግዘለተለ ነው ወንጌል ስበኩ ብሎ ቄንጤ እንኳን ስበኩን ተብሎ አትስበኩም እየተባለ እያስቸገረ ነውበጣም በእውነት እኛ ኮ ኑና አሁን ስለ ሱስ ክርስቶስ ንገሩ የሆነት የሚናገር ሰው ካለ 1አት ደቂቃ ነገር እንሰጠዋለን ከአረስታ ይውጣ እንጂ ኢየሱስ ክርስቶስን ከሰበከን አምላክነቱን ሰውነቱን ሰውን መውደዱን ምረቱን ጸጋውን ቸርነቱን በጎነቱን ካወራን አስራአምስት ደቂቃ አይደለም አንድ ሰዓት እንሰጠዋለን ለመስማት ወንጌሉን ሲሰብክ ደግሞ አሚን ሃሌሉያ በቃ እየተነካ ኑላ ነው የምንሰማው ብራዘር መንፈስ እነሱ ግን እኛን እንደዚህ ኑና ስበኩን አይሉንእያባቸው ልቴ እንዲሁ ራሱ አስቸግረሃል እየታሰረ ምን እያለ እያለ ነው የሚሰብክ አደለም ስበኩን ተብሎ ድል ተሰቶት አረተው ተብሎ ህግ ይውጣ ለጴንጤዎች አደባባይ መስበቃቸውን ያቁሙ ኢየሱስ ኢየሱስ ማለታቸውን ያቁሙ ረበሹን ድምፃቸው ይረብሻል እየተባለ መንፈሳቸው ሲረበሽ ሁሉ ጴንጤዎች ረበሹን እያሉ በቃ ፍርድ ቤት ሁሉ እየሄዱ እኔ ራሱ ከስሻ ፊርማ ፈርመን የሰፈር ሰዎች ጴንጤ ቸርች አለ እንትን ይበልልን ኢየሱስ አስቸግረውናል ብለን ፊርማ ፈርመናል የሰፈር ሰውሉ ተሰብስበን ልንከሳቸው ወንጌል ሰበኩ ብለን እና የሁሉ ሰው አሁን የኦርቶዶክስ ቤት ነበር የሚያጨናንቀው ወንጌል ስበኩ ኑ ስበኩ ቢባል

ሳጨር ሰው ነው ሄደት እድሜ ተዘጋጅታ ነበር የመጣችሁ ዛሬ አልቆልህ እንደው ጌታ ወጣጌታረገ ነበረ ያልተዘጋጀችው እንትታ የተዘጋጀችው ላይ ገብታ ራሱ እንግዲህ እንደዚህ አወራችና ግን አንበባ የመጣችው አጋርም ብቻ ነው አጋርም በጣም ነው የምትወዳት ከሁኔታ ካየሁት አጋርን በጣም ደጋግማ ነው ያጠናቻት ይመስላል ግን ሚካኤል የሚላል ነበረ አግኝታ ነበር እሱን እሱ እሱን እንደው እሱ ላይም ነው ነው ብላ ያለችው ሚካኤል የሚላየች እሱ ላይ መልአክ ያለችው ቴዮፋኒ ይሁን ክሪስቶፋኒ አታቀው ግን መልአክ ብቻ ነው ያየችው ተጠምቀዋል የሚሉትን ልታመጣ ሄዳ ነበር በዛው ቀረች ሐዋርያት የተጠመቁበትን ሉቃስ እኛ ተጠምቀናል ብሏል ብሏል ብላ ማንት ሷ ሐዋርያት ተጠምቀዋል ሉቃስ እኛ ብሎ ተናግሯል እስኪ ቆይ ይዤ ልምጣለች እና ሄደች በቃ በዛው በእኛ ሀገር በገጠር ንግግር ድኩላ አይሰባም ይባላል እና እውነትም በጣም ብዙ ጊዜ ድኩላ አድኛ ቃለሁ አጋዘን ድኩላ እንደዛ ስናርደው ምንም ስብ የለውም ለምንድ ነው ቢሉ ከድንጋጤ የተነሳ የሚበላው አልጠጋ ብሎት አራዊቱ በየጫካው ስለሚበሉት ያገኘ ጅብም ምኑም ቀበሮም ስለሚበላው ከዚ የተነሳ ነው እንደማለና ጸዲ እንደዛ አይነት ነገር ናት እና ዝም ብላ የባተተች ነው የምትኖረው እኔ ያልተጠመቁ አይደኑም ብላስተል የሐዋርያቱ ተጠምቆ አሉ ነው አማን እየጠይቃት እኔ ደግሞ ትንሽ ዶዙን ከፍል አድርገውና ማርያም አልተጠመቀችም የጌታናት ተጠምቀች ተጠመቀች ብሎ የሚል አንድ ቦታ ላይ የለም ስለዚህ የጌታችን እናትም አልዳነችም ማለት ነው አያን አስተምሩ ውሃ ያልነካው አይድንም ብለው ካሉ ያልተጠመቀ አይድንም ብለው ካሉ ሐዋርያቱም የተጠመቁበት ቦታ የለም የራስራ የዮሐንስ ወንጌል መጽሐፍ ምዕራፍ 13 እግራቸውን አጠበ ብሎ የሚለው እሱን ከጥምቀት ጋር እንደ ጥምቀት ይቆጠርላቸዋል ብሎ ይላሉ እሺ ኦኬ እሺ እግራቸውን ስላጠበጥም ጋትሽ ጥሩ ማርያምስ የጌታ እናት የሚወዷት እነሱ እኛም እንወዳታለን የጌታችን እናት አልተጠመቀችም ስለዚህ የትን ያለችው በኦርቶዶክስ ትምህርት ሲኦል ያልተጠመቀ መጨረሻ የት ነው ሲኦል ማርያም አልተጠመቀችም መጨረሻ የት ነው ሲኦል በኦርቶዶክስ ያን ትምህርት ነው ያልኩት በእኛ ትምህርት በመጽሐፍ ቅዱሱ ትምህርት እሷ ነው ያለችው ና ቀጥሉ ዳን ጸዲ እንኳ እንደና መጣሽ ይህ ጓደኛዬን በማለዳ ንቁ ጴንጤ ያደርጋችሁታል ምን አስነክታችሁት ነው በጣም ጥሩ ጊዜ ነበረ ብዙ ነገር ያሳለፍን ተከትዬ ሸከበው ታወቂ ነው በጣም ነው የምትገርሙት በጣም ይህን ምስኪል አግኝታችሁ

ኤርሚ ጸጸዲ ተከትሽ ገቦ ነው በጣም ነው ግን አንተ የምትገርመው አሁን እንደው አሁን ባለፈው ማነው ጴንት ያደረገ ርሚያስ እንዳትለኝ ሚገርእኔ የዛሬ ስምት ዓመት ኤርሚያስ በውስጥ ነበር እሱ ረስቶታል ልሽ ፌስቡክ ላይ ጀምሮ ኤርሚያስን እከታተለው ነበር ጸድዬ ቤተክርስቲያን ባለፈው የሚካኤል ቀን መና አውረድከ ምናምን የሚለው በግጽ እሱን ስለጠየኩ ነው አለ ይሄውን ሊወረድሽብኝ ስለዚህ ዛሬ አንቺ እና ልመን በቃ እኔ አሁን የምፈልገው ጥያቄ ጠየኩኝ መና አውረድክ የሚለውን ለእስራኤል ህዝቦች እሱን ጥያቄ እንዴት ነው ምናም ብ እድሜያ ነው ቤተክርስቲያን አሁን አንቺ መልሽልኝ እና አስረጅኝ እኔ ልመን ኖ በጣም ብዙ ማገዶ ገዶ ፈጀክ ብዙ ነገር ብለሽ ነበር ዛሬ ንገሪኝ እና አንቺ እኔ ልመለስ እሱ ለመዳናችን እኮ መሰረት አደለም አንተ ዋና ጴንጤውን ክበትን ምክንያት ንገረኝ አንቺ ደግሞ ቆይ ለምንድን ነው ጴንጤንጤብሆን ለአንቺ አትገርፊኝ አትከሄድኝ ምንድን ነው ወይስ ንገሪኝ ስቲ ምክንያት ታስታውቃለ ጴንጤ የሆነ እኔ ደግሞ በጣም ለምን እንዲ ንደው ሌላ ነብስ ይዘህ ለመውጣት ነው አሁን ጴንጤ አይደለም ብለ ምትከራከረው አሁን መጀመሪያ ኢቨን በሳምንት አንድ የራሱ ገብ ይቻል አቅም እንደዚህ አይነት ስራ የሚሰራ ሰውማ በየቀኑ ጀማሪ ጴንጤዎች ደግሞ በጣም ደፋር ናቸው በጣም ደፋር ናቸው ይህ እድል ሰጠንሽ አሁን እኛ ግድ የለሽም አሁን ፎከስ ምክንያቱም በእግዚአብሔር ቃል ላይ የተዋሹ ብዙ ሀሳቦች አሉ አንደኛው ሀሳብ አሁን ሳሚ ያነሳው ሀሳብ ነው ቤተክርስቲያን እየዋሸች ያለችው የእግዚአብሔርን ስራ ለመላእክት እየሰጠች ነው እግዚአብሔር ያደረገውን መልአክ አደረገ እያለች ማለት ነው ይሄ በእግዚአብሔር ቃል ላይ መዋሸት ነው ለመዳን አይሆንም ምናምን አይባልም ሲጀምር በእግዚአብሔር ላይ የተዋሸ የትኛውም ውሸት በቃ ውሸት ነው እንደ እግዚአብሔር ቃል አይደለም ቤተክርስቲያኒቷ እግዚአብሔር የሰራውን ስራ ለመላእክት ሰጥታለች ኢየሱስ ያደረገውን ሁሉ ለቅዱሳንና ለመላእክት አድርጋለች መጽሐፍ ቅዱስ ለኢየሱስ የሰጠውን ብቻ መጽሐፍ ቅዱስን እየካደች እንግዲህ ለመላእክትና ለቅዱሳን አድርጋለች ይህ ደግሞ በእግዚአብሔር ቃል ላይ መነገድ ነው ስለዚህ ለዚህ ነገር ምንም ከድህነት ጋር ስለማይገናኝ ምናም ተብሎ እንደቀላሉ የሚታይ ጉዳይ ስላልሆነ ማለት ነው እና ግድ የለሽም ይው እድል እንስጥሽና ስቲ ወንጌል እንስበኪ ጸልይ ቤተክርስቲያኗ ብዙ ነገር ለመላለች ወንጌሉ በ ይህንን ሰው ይዘሹ ይጂ ዳኔ ሙዳት ያዝ እንጂ አሁን እኛ ወንጌልን እንኖረዋለን በወሬ ብቻ አይደለም ኦርቶዶክሳን አብዛኞቻችን በኑሯችን በህይወታችን ነው ወንጌልን ምንሰብከው ወንጌል ነው ከተማ ውስጥ ምመኑ ወንጌል በጣም የሚሰብቀው ማለት አጠለቀለኩት አዋራቱ ራሱ እኮ በኑሯቸው መስበክ ሲኖርባቸው እየዞሩ ተንከራተቱ በዛን ዘመን በዛን ዘመን ና አሁን አንድ አደለም ያኔ አለም ላይ ገና ወንጌል አልተዳረሰም አሁን ረዲ ወንጌል አይሰበክም ነውወንጌልሰው የሚያገኝወደ አለም ሁሉ ሂዱ ወንጌል ለፍጥረት ሁሉ አትናገሩ እያቸው ያለሽው አላልኩም ግን እናንተ ወንጌልን አትሰብኩም ለምትሉ እኔን ብታየኝ ማህተቤ ላይ ያለውን መስቀል ብታየው ክርስቶስን ነው የሚያስታውስህ የሚያክለው መስቀሉ ራሱ በጣም ትልቅ ነው ብዙ ያ ክርስቶስ የተሰቀለበት እንደሆነ ይነግረኛል ገባ ይነግረሃል ለሚያየውም ይህ ራሱ ወንጌል ነው ምንድን ነው ቢሉኝ የዳንኩበት ነው ብዬ መሰክራል ሄርሜ ምናልባት ጸዲ ቆንጆ ነገር አንስታለች በህወታችን ነው እኛ ወንጌል የምንመሰክረው ብላለች እና አንድ ቪዲዮ አለ አንተ ጋይላኩል ብታሳይ ደስ ይለኛል እንዴት በህይወታቸው ወንጌል እንደሚመሰክሩ እሷም እንድታይ ሌሎችም እንዲያዩ ላስቸግርክ እውነት ነው በተለይ የአገልጋዮቹ በጣም ልቤን ነክቶታል እሱ ይህንን የጽድቅ መንገድ ማንም ሰው ተሰብስበ ሲጠጡ ልታሳይኝ ነው የጽድቅ መንገድ በጣም በጣም የሚገርም የጽድቅ መንገድ ይሄንን ፔንቴውም እንግዲህ ሰምታችሁ አናስገድድም ምክር ከተቀበላችሁ ይህን ጎዳና ትቀበላላችሁ ካልተቀበላችሁ ደግሞ ትተውታላችሁ ማለት ነው የራሳችሁ ጉዳይ ይሆናል በአንድ ዓመታቸው የማይሰብኩት በኑሮ እየሰበኩት ስለሆነ ነው በኑሮ በኑሮ እየሰበኩት የክርስቶስን እነዚህ ከነዚህ ጥቂት ካህናት የክርስቶስን ህይወት በደንብ ትውልዱ መማር አለበት አንዳንዴ መልካም ነገር ሲገኝ መማር ጥሩ ነው እንዲህ አይነት ካህናትን ምድራችን ላይ መድን ያደም ያብዛልን ብለን የሚያስብለን ከሆነ እስኪ እንየው ምን እየተደረገ ምሳሌያዊ የሆነ ህይወት እንዳላቸው ማለት ቅሬታ አለኝ እኮ ኦርቶዶክስ እየሆነ ያለው በህይወታቸው ወንጌልን እየሰበቁ ስለሆነ ህይወታቸው ሉንትን ስለሆነ ነው ለዛ ነው ህዝቡ ሁሉ ወደ ኦርቶዶክስ እየጎረፈ ያለው ከሰማኒያ ሚሊዮን እኮ አርባ ሚሊዮን ገባቸው ኦርቶዶክስ እንትን አለች እ ከፍ አለች አይቲንክ ባለፈው አንዱ ሲናገር አንዱ ሲናገር ሰማት ዘጠና ሚሊዮን ነን አለ በጣም በጣም ይሄንን እያንዳንድ ዳኒ ራሱ ዳኒ ራሱ ይሄንን አይተህ የምትከተል ከሆነ ውሳኔው አንተ እጅ ላይ ነው ያለው የማትከተል ከሆነ ግን እንግዲህ ስራ ያውጣህ ነው ምንልህ ሐዋርያው ጴጥሮስ ሲሰብክ 3ስ ነፍስ በአንዴ እንደመጣው ኦርቶዶክሳውያን ራሱ በህይወታቸው እየሰበቁ 3400 ነፍስ እየሆነ ነው ፕሮቴስታንት ለዛ ነው ከዜሮ ተነስቶ 40 ሚሊዮን ሲደርስ ኦርቶዶክስ ደግሞ በቃ ወንጌልን እየሰበከች በኃይል ና በጸጋው ጉልበት ወንጌልን እየሰበከች በ80 ሚሊዮን 40 ሚሊዮን ደረሰች ቪዲዮ ልናየው ነው መሰለኝ አደለም እስከዛ ዝም በሉ ሌሎቻችሁ እኔው የወንጌል ጉልበትን እናገር እንጂ በሀይል ና በስልጣን ወንጌልእናንተ ኮ ብቻ ለብቻ ብናወራ ታቃለ አሁን በእነሱ ተደብቀህ ከናን ፈርቶ ነው ብሎ ብዙ ለፈለፍክ ከና ስ ኑሮ ይናገርና ከዛ ደግሞ በእውቀት ትናገራላችሁ ትክክለኛ የክርስቶስ ህይወት አገልጋዮቹ አሪያ ሆነ የጽድቅን መንገድ ልክ ጳውሎስ ለተሰሎንቄ ቅዱሳን በእናንተ በምታምኑት ዘንድ በእንዴት ያለ ጽድቅና ቅድስና ነቀፋ በሌለበት ኑሮ እንደተመላለሰን እናንተ ታውቃላችሁ እኔ ክርስቶስን እንደመሰልኩ ብሎ እንዳለ የኦርቶዶክሳ እነዚህ ጥቂት ብቻ አይደሉም በጣም ብዙ የበዙቱ ይህን የጽድቅ ጎዳና ይከተላሉ እዩት ይህን ጎዳና ተከተሉ እንግዲስ እና ዩና ከተስማማችሁ ቀጥሉ ካልተስማማችሁ ተዉት

አንዳንድ ሰዎች ማታመሰግኑት አለ ይሄ ጥግ የተቀመጠው ሰውዬ የሚመሰገነው እግዚአብሔር ነው አለ ብርሃነ ጊዮርጊስ ስምሽ ይጣፍጣል እየተባለ የሚመሰገነው እግዚአብሔር ነው እንዲሁ ነው እኮ የሚሉት ይሄንን እንግዲህ የጽድቅ ኑሮ ነው በኑሯችን የምሰብከው ብላል ጸዳለ እንግዲህ ይህንን የምትከተሉ ሰዎች ካላችሁ ተከተሉ እኛ ግን ምን አረጉ ነው ብደህን ይህን ያሳየህን ምን አጠፉ የጽድቅ ኑሮ የክርስቶስን የሚመስል ህይወት ው እየኑሩ ነው በኑሯችን የምሰብከው ብለች ካል ስላል አገልጋዮቹ በኑሯቸው እየሰበኩ ነው ብሔራዊ ታፍጣል እያሉ ብለው ቢሉ ይሻል ነበር ስምሽ ታዲ ይጠጣ አደል እንዲ መጠጥ ቢራ አቀላላቸው ራሱ ወንጌል አሰባበካቸው ነው ያ መጠጥ መጠጣት መጽሐፍ ቅዱሳዊ እኮ ነው ምን ሆነ ነው አቀዳድ ራሱ ሲያውቁበት አረፋው እንዳይበዛ አርገው ነው የሚቀሉት አይታቸዋል እርሚ ጋደል አርጎ ነቄሱ አንዱ ነት እኮ ይፈቀዳል ይጠጡ አበግር ገብረን ኪዳን ያሉትን ደገመች ጽህት ይዛሬለማለዳ ንቁ ዝም በል አሳይሃለሁ ምንም አታካብዱ ይጠጣል አንድ ሁለት ይጠጣል መጽሐፍ ቅዱሳዊ ነው እስቲ አትጠጣ የሚል አሳየኝ የአባ ገብረ ኪዳን ትምህርት ነው አንድ ሁለት ይፈቀዳል እግዚአብሔር የፈጠረውን መጠን አትከልክሉ ብሏል የመጽሐፍ ቅዱስ ትምህርት ነው እና ይጠጣል ኤርሚ ኮንተንቱ ን ሪፖርት ስላደረገበት እራሱ ሲስተሙ የያዘው እና እንትኑ መሰለኝ ዩቲብ ያሳየው ቪዲዮ አታሳ- ሁለተኛ ኤፍሬም ቤት እንደዛው ነው ይሄ ሲሲ ታይ የሚያሰከር መጠጥ አታሳይ ነው ሌላ ጊዜ ቲክቶክ የሚያሰክር መጠጥ አይፈልግም ኤርሚ ቲክቶክ አየ ከቄሶቹ ተሽሎ ቲክቶክ እንኳን መጠጥን ተለቀ ኢትስ ኦኬ በእርግጥ ተዚህ ስር እኛ እርግጠኛ አይደለንም ቄስ እንደሆን የጠመጠመ እያመጣችሁ አታሳዩን ብለናል ግን ቄስ ራሱ ቢሆኑ ይጠጣል አታካብዱ ይጠጣል ስለዚህ ወንጌሉ ማለት ይሄ ነው ማለት ነው አለ እየጠጣ በገዳም ያሉትን አታሳይም እን እውነት ትክክለኛ ህይወት የሚኖሩትን ህይወት ነገር ማሳየት እንጂ ስ ነገር በገዳም ከሆነ ደግሞ ሰው ገዳሚ ሄደመልን ክርዳዳ አይጠፋም እና አንዳንድ ጥፋቶችን ብታሳይ ኦርቶዶክስን ሁሉም ይወክላል ማለት አይደለም እናንተን ቤት እንዳለው ማለት ነው ንገሪን ሲ ሰባኪን አሁን ግድ የለም ጸድዬ ምን ሰብካልኮ ሰባኪን ትን አደለም መክሊቴ አደለም ስብከት የገባሽን ነው ያልኩት እኔ የገባሽን ኢየሱስን ንገሪም ያደረገሽን ኢየሱስን እስቲ እየኖርኩ ነው እየኖርኩ ነው እኮ እኔ በቃል ሳይሆን በህይወቴ ማየት ትችላለው ሙሉ ቀን ከአንተ ጋር ስዳረቀ ኮ ሙለው ስለገባይ ነው ክርስቶስ ወደ እውነት ምለውማለት በኑሮዎቹ የሚሰበክ ኢየሱስ እስቲ ንገሩን አሁን በአንድ በታችሁ እንወቀው ስ እንስማችሁ ምንድን ነው ኢየሱስ ለእናንተ እውነት ስለ ኦርቶዶክስ ወይም ስለ ሃይማኖት አስተምረዋል ማወቅ ከፈለግ እኔ አሁን መነገርኩ ሳይሆን መጽሐፍቶቿን ማገላበጥ ስብከቶቿን መስማት ዩቲብ ላይ ማለልህ መምህራን እግር ስር ቁጭ ብለ መማዚ ኢየሱስን አታቆማት እኔ የኦርቶዶክስን ኢየሱስን አለም የጠየቅኩሽ የገባሽፈለግከው ስለ ኢየሱስ ክርስቶስ ጠይቀኝ የገባሽ ኢየሱስ የለም ማለት ነው ምን አደረገልሽ ይሄ ኢየሱስ ለአንቺ ሞቶ ተሰቅሎ አዳ ነኝ ይኮ የታወቀ ነው ሰባኪዎቿን እኔ ቲክቶክ እንትንዳይል አድርጌ ላሳያችሁ እንዴ ደብዘዝ አድርጌ ሰባኪዎቿ የሚሰብኩንን እንደሞ እኔው እንዴ ከናን ኢየሱስ እኮ አንተ አላስታረቀኝም ያልክ ሰው ነው ሚዩት አርግናዳመጀመሪያ ወንጌሏን ከሰባኪዎችአንተ መማር ነው ያለብ ቁጭ ብለ ተማር ቀጥል ዳኒሰሚኛሻል ሰውየው እናቱ ሙታ ዝንጀሮ ይበዛበታል ከላሊበላ ትንሽ ራቅ ብሎ የሚገኝ ቦታ ነው የአቡነ ዮሴፍ ገዳም አሁን ቶፒክ የለውም ቤቱ በቶፒክ እናውራ አማን ባለፈው ስላልተመቸኝ ነው እና እና ሰውየው እናቱ ሞታ ዝንጀሮ ይበዛበታል ከላሊበላ ትንሽ ራቅ ብሎ የሚገኝ ቦታ ነው የአቡነ ዮሴፍ ገዳ ላልጋ ቆራኛ ለቁስል ለብዙ ጉዳዮች ቃል ኪዳን የተሰጣቸው ሶስት ጸበሎች አላቸው የማይፈውሱ በሽታዎችም ሁሉ የሚፈውሱ እናሳቸው አቡነ አቡነ ዮሴፍ ምን አደረጉ ዝንጀሮ ስለሚበዛ ሰውየው እናቱ ሙታ እናቱን እንዳይቀብር ሆድ እኮ ክፉ ነው ዘምዶች ሆድ ክፉ ነው ዘር እየዘራ ዘሩን ዝንጀሮች ሊለቅሙበት ሆነ ከዚያ ሆኖ ዘሩን እየዘራ ያለቅሳል ምን ነው እናቴን እንዳልቀብር ዝንጀሮች ዘሩን ሊበሉት ነው ዝም እየ እንዳልዘራ የእናት ሞት ነው አላቸው። እኔ ጠብቃለሁ ሂድ እናት ክንቀብርና ሂዶ ቀብሮ ተመለሰ በሉ እንግዲህ ከዛሬ ጀምሮ እናንተም እህል ስታጭዱ አልፋችሁ አልፋችሁ ለዝንጀሮዎቹ ተውላቸው እናንተም ደግሞ ሳር ግጣችሁ ደሩ እንጂ እህል አትብሉ የሷ አትብሉ ብለው ዝንጀሮዎችን በግራ ሰዎችን በቀኝ አድርገው አስታርቀው ሸምግለው አስታርቀዋቸው ዛሬ ይገርማቸዋል ተለይታ እንደ ቀንድ ያቺ ክፍል የተወሰነች ክፍልናት ያቺ ብቻ ዝንጀሮዎች ይህል አይበሉ በሌላው ያለው ግን ይበለም የአቡነ ዮሴፍን ጸበል ግን ወስደው ሲረጩ በእውነቱ እዚህ ወ እንደሰማችሁት የዝንጀሮ ወንጌል ነው የተሰበከልን የዝንጀሮ ወንጌል ተሰብኮልናል የክርስቶስ ኢየሱስ ወንጌል ነው የሚሰበከው በየአዳራሾቻችን በየመድረኮቻችን ሰባኪዎቻችንን ስሙ ተብልናል ሂደን ስንሰማ ደግሞ ሰው ጋር ጊቤት ልናርግባካችሁ ጊዜውን እያቃጠላችሁት ነው ይጸስ አሁን የዝንጆሮ ልጨምር እንዴ ሁለት ሶስት አራት ልጨምር ካስፈለገ ይቻላል እና ሰባኪዎቻቸውን ሂደን ስንሰማ ጸበል አጥማቂው ነብር ጸበል አጥማቂው ባህታዊው ነብር እሱ የምጨምረው በጣም ደስ ይለናል እና በጨመረላችሁ አንድ በጣም ደስ የሚል ደግሞ በትግረኛ ነው ምናልባት ትርጉሙን እነግራችኋለሁ የትግረኛ ኢንተርቪው ደግሞ ማለት ኦርቶዶክሳውያን ኦርቶዶክሳውያን መምህራን እንዴት እንደምትደነግት ተመልከቱ ትግረኛ የምትችሉ እዚኛ ሀኒቹ ትረጅዋለሽ እኔ ተረጉምላችኋሉ ችግር የለም ስለምችል ኒም አዳም ቤት ዝገበሩ ሀጢት ፀጉ ተቀንጢጡ ነሩ ፀጉ ዝተመለሰሉ ብመን ምክንያት ምትለው ምንድነው አባታችን አዳም በሰራው ኃጢአት ጸጋው ተወስዶበት ነበር አለች ጸጋው የተመለሰለት በማን ምክንያት ነው አለችው በጎይታና መድኃኒና ኢየሱስ ክርስቶስ አላት በጌታችን መድኃኒታችን ኢየሱስ ክርስቶስ አለ ይሄ እኮ ጉራግኛ ነው አንተ አታቅም እንዴት ተላ ጉራግኛ አረባክሽን ትግረኛ እንኳን እንደሆነ እየተረጎምኩ እኮ ነው ማወረው እና ጎይታና ማለት እኮ ጉራግኛ ነው እሺ በቃበልሳነውታይታይታይ ያ አቡና ስለተጠራ ጨንቆኛል አንቺ ጎይታት ያለሽ ቀጥል ከና ነው ብመን ምክንያት እዩ ጸጋ የተመለሰለት በማን ምክንያት ነው ብላ በጌታችን መድኃኒታችን ኢየሱስ ክርስቶስ ብሎ መለሰላት ፊቷን ተመልከቱት ይህን ሲመልስላት ፊቷን ተመልከቱት በጣም ጸጥ አለች ለረጅም ሰዓት ቅር አላት ስትቁነጠነጣ አይቶ እሱ ደግሞ ግራ ገባው ምን ማለትሽ ነው አላት ተቁነጠነጠች በጌታችን መድኃኒታችን ኢየሱስ ክርስቶስ ሲሏት ከዛ ግራ ገባውና ማለት ምን ማለትች ነው ግን አላት መልሱ ልክ አይደለም እንዲ ምናምን ለማለት ማለትስራው ነው ምን ማለትች ነው ማለት ደግሞ ጀመረ እንግዲህ ፊቷን ጨምደድ ስታደረግበት አይቶ ማለት ነው በስራው ማለትች ነው ወይስ ምን ማለትች ነው ሲላት ጸጋው ፀጋው ምክንያት ፀጋው ተወስዶ ነበር አድል ትትለዋለች ፀጋው ተወስዶ ነበር አድል ብላ ድጋሚ ታስረዳዋለች በምን ምክንያት ድህንነትን አገኘ ትለዋለች በማን ምክንያት ና ያልሽኝ አላት አዎ ድንግል ማርያም አስተካከለላት አሁን አ አስተካከለችው በጌታችን መድኃኒታችን የሱስ ክርስቶስ ሲባል ስትቁነጠነት አይቶ እሺ ምን ማለትች ነው ግን ምናምን አላት እሺ በእናታችን ቅዱስ ድንግል ማርያም ነው ደህንነታችንን ያገኘ ነው አለችው አላት ከዛ ምን እንዳለችው ተመልከቱ በትክክል ተመልሷል አለችው ሙሉ መልስ ያለችው ሙሉ መልስ ማለት ተመልሰል ማለት ነው እንግዲህ ይሄንን ነው ሄደን ወንጌል እንሰብካለን በህይወታችን ነው የምንሰብከው ጌታችን ኢየሱስ ክርስቶስ ነው ያዳነን ሲባል የሚቁነጠነት ትውልድ ቅር የሚሰኝ ትውልድ መቆሚያ መቀመጫ የሚያጣ ትውልድ ይዞ ወንጌልን በህይወታችን ነው ምንሰብክ ይባላልኛል ፈጣሪ እንደዚህ አይነት ነው ቆይ ክርስቶስ ነው ያዳነን ይህን ታምናለህ እንዲህ አሁን አንቺ ታምኛለሽ አሁን እሷ እኮ ተቁነጠነጠች እሺ አሁን ከማንጋ ላውራ አስገብታችሁ ጊዜን አታቃጥሉ ቤቴን ከፍቼ ብዙ ምጨምቃቸው ሰዎች አሉ ጊዜ እያቃጠላችሁ መጨመር ከተባለ ብዙ ስላለኝ መጨመር ይቻላል ኦርቶዶክሳውያን በህይወታችሁ የምትሰብኳቸው መምህራኖቻችሁ አስተማሪዎቻችሁ ወንጌል እያዘጋጁ የሚሰብኩትን በዚህ መልኩ ብዙ ሌላም መጨመር ይቻላል ካስፈለገ ዛሬ በጣም ያስገረመ ይመልሱ በእውነትቆይዳሁን ሰማደል ሁን ሰጥሽ ነው ጸድ አይ ሐዋርያቶች ከእግዚአብሔር ከክርስቶስ ሌላ አምልከው ያውቃሉ ውስጥ ይህን መልሱልኝ ጸድዬ መልስ ነው የምፈልገው አንድ ሰው ይመልስልኝ ይመልልኝእኔለቤቱበግገዛለከዳኔ አናት በላይ ያለውን ርዕስ አከብራለ ከማንጋማንጌ ሐዋርያቶች በመንፈስ ቅዱስ የተሞሉ ናቸው ይሳሳታሉ ብለ ታምናለክ በግል ህይወታቸው ይሳሳታሉ በመገለጥ አይሳሳቱም በመገለጥ አልገባኝም መገረጥ ማለት የተሰጣቸው መልእክት ከእግዚአብሔር የሆነው መልእክት ላይ አይሳሳቱም በህይወታቸው ይሳሳታሉ ኦኬ ዮሐንስ እንግዲህ ለመላእክቱ ሲሰግድ ተሳስተዋል ብለ ታምናለግ ወይም አመለከው ብለ ታምናለህ ይገባው እያለ ነው አቤላ ቡናን አስገባው በማለዳ ንቁታችሁን አቤ ቡና ይግባ አዎ እያለ ነው ከስርኮ ድንገት ያግዘው ብይ ነው አማንን ያግዘው አንቺ አደለሽ ማ ታዲያ ሶጭን አስገቢ እሷ እንደዚህ ነው አቤቷ የምታደረገኝ

እንግዲህ ከባድ ነው ወንጌሉም እንግዲህ ስህተት ይኖረዋል በለኛ አይ አልልሽማ ለምሳሌ ሐዋርያ ስራ ምራፍ ምንድነው ገላትያ ምራፍ ሁለት 11 ላይ ጴጥሮስ ተሳስቶ ነበር ይለናል ጳውሎስ ሊወቀስ ይገባ ነበርና ይላል ስለዚህ አንደኛና ሁለተኛ ጴጥሮስን ለምን አትክጅም እሱን እውነት ለመናገር አላነበብኩትም ብትነግረኝ ደስ ይለኛል በምንድነው የተሳሳተው ሁለት አስራ አንብቢ ወይ ያዛቸው አንብ ውስጥ እኔ ላምብ ብልሽ ቆይ ለካ ተገበ ያለ ከፍታ አረገኛለው ወንድምነት አዎ ከፍታ ያንተ ነው ዘመኑ እንቀጥል ሌሎችንም እንጂ ጨምር እንደን አኒ እኔ ነኝ እሺ አሶረድኩሽ አስገባሽ ወንድምነትን ላስገባው ብዬ ነው ከቻለ ካልደከመው እሺ ቀጥሉ እሺ አንድ ቀን ኦኬ ሰሪ ነገር ግን ኬፋ ወደ አንጾኪያ በመጣ ጊዜ ፊት ለፊት ተቃወምሁት ትንሽ እንትን ብታደረገው ቀረብ ብታደረገው መሰለቅ አይችልም ከዚህ በላይ እንትኑን ጨምረው ሳይዙ አጣ ዛሬ ገና አሁን አሪፍ ነው ነገር ግን ኬፋ ወደ አንጾኪያ በመጣ ጊዜ ፊት ለፊት ተቃወምኩት ይፈረድበትም ዘንድ ይገባ ነበርና አንዳንድ ከያዕቆብ ዘንድ ሳይመጡ ከአህዛብ ጋር አብሮ ይበላ ነበርና በመጡ ጊዜ ግን ከተገረዙት ወገን ያሉት ፍንፈርቶ ያፈገፍግ ነበርና ከእርሱ ተለየ ን እስከዚህ ድረስ መሄድ ትችላለሽ አንድ አይነት ናቸው መቀጠል ትችላለሽ ሀሳቡ አንድ ነው የቀሩትንም አይሁድ ደግሞ ባርናባስ ባርናባስን ስንኳን በግብዝነታቸው እስከ ተሳበ ድረስ ከእርሱ ጋር አብረው ግብዞች ሆኑ ነገር ግን እንደ ወንጌል እውነት በቅንነት እንዳልሄዱ ባየው ጊዜ በሁሉ ፊት ኬፋን አንተ አይሁዳዊ ሳለህ በአይሁድ ኑሮ ያይደለ በአህዛብ ኑሮ ብትኖር አህዛብ በአይሁድ ኑሮ ሊኖሩ እንዴት ግድ አልኋቸው አልሁትአራአራት መግቢያዋን ድገሚ እስከዚህ ባየው ጊዜ ምናምን እስከሚለው ድገሚጊዜ በሁሉ ፊት አራአራትን ከመግቢያው ጀምሮ ነገር ግን እንደ ወንጌል እውነት በቅንነት እንዳልሄዱ ባየው ጊዜ በሁሉ ፊት ኬፋን ተቃወምኩት ይላል ኬፋ ማን ኬፋ የተባለው ማን ነው ጴጥሮስ ቅዱስ ጴጥሮስ ቅዱስ ጴጥሮስ ነው እና በምን መንገድ አልሄደም ነው እያለ ያለው በቅንነት እንደ ወንጌል እውነት ስለዚህ በወንጌሉ እውነት ጴጥሮስ አልሄደም ነበር ይላል ማን ነው እያለ ያለው ሐዋርያው ቅዱስ ጳውሎስ ስለዚህ ምን መካድ አለብሽ መሰለሽ ጸድዬ እነዚህ ሁለቱ መጽሐፍ መካድ አለብሽ አንደኛ ኬፋ መንፈስ ቅዱስ ከተሞላ በኋላ ነው ይህን ያለው እንደ ባለ ላይ እኮ ከተሞላ በኋላ ስንት አመት ሙሉ እየኖረ ነው ያለው ጴጥሮስ ባለ ማለት ሐዋርያት ሥራ ምራፍ ሁለት ማለት ነው አንደኛ ጴጥሮስ ከዛ በኋላ 12 ላይ አንዳንድ ከያዕቆብ ዘንድ ሳይመጡ ከአዛብ ጋር አብሮ ይበላ እና በመጡ ጊዜ ደግሞ ከተገረዙት ወገን ያሉትን ፈርቶ ያፈገፍግ ነበርና ከአዛብና ከአይሁድ ጋር ሲበላ ምግብ ከአዛብ ጋር መብላት ያው ጋር እንደመተባበር ተደርጎ ይቆጠር ስለነበረ ከያዕቆብ ወገን የሆኑትን ሰዎች ሲያ ይደበቃል ነገር ግን ኦረዲ ሐዋርያ ስራ ላይ በተመስጦ ሆኖ መላእክት በመገለጥ ምግብን እንዲበሉ ለጴጥሮስ ምንድነው ጴጥሮስ ምግብን እንዲበላ በራእይ መተወለት ነበር ሆነ ከሆነ አንተ እግዚአብሔር ያጸደቀውን እርኩስ ምትል ማነ የሚል ነገር ቀርቦለት ነበረ ኒቆዲሞስ ማነው ማን ነው ያኛው መተዋልቀው ቆርኔሊዮስ ቆሮንዶስ ቤት ከመምጣቱ በፊት በመገለጥ ቀርቦለት የነበረውን ነገር ነው ባይዘ መልሶ እየተሳሳተ ያለው እና ያንን ሲሳሳት ጳውሎስ ምን አለው በጣም አደገኛ ቃል ነው የተጠቀመው ቁጥር 14 ላይ ነገር ግን እንደ ወንጌል እውነት በቅንነት እንዳልሄዱ ባየ ጊዜ ማንና ማንን ኬፋንና በርናባስን ስለዚህ ኬፋና በርናባስ ወይም ጴጥሮስና በርናባስ እንደ ወንጌል እውነት አልሄዱም ዋዳሚን ስተዋል ማለት ነው ከወንጌሉ ውጭ በሆነ ነገር ሄደዋል ወንጌሉ ምን የሚል ነገር ኦረዲ በተመስጠው ለጴጥሮስ ነግሮት ነበረ እግዚአብሔር ያረደቀውን አንተ ርኩስ ምትል ማነ ብላ ብሎት ነበረ እዚ ጋር መልሶ ያንን ተራልፏል ማ ጴጥሮስ ስለዚህ ጸድይ እነዚህ ሁለቱም መጽሐፍ አውጠሽ ታያቸውን እዚህ አንደኛ ጴጥሮስ አንጥላቸው ስለዚህ ያንን አርጊመንትሽን አውጠሽ ታይ በቃ በመንፈስ ሆነው እነሳቸዋል የሚለውን አውደጅጣዩ በኋላ ጋር ስህተት ሰርቷል እያልከኝ ነው ይህንን ክፍል በደንብ ለማጥናት ለመረዳት እሞክራለሁ እሺ ይህንን እንደያዘውና የሀግን ስህተት እንደዚህ ቀላል ስህተት አደለም አምልኮ የማይተናነስ በእናንተ ማለት ስግደት አምልኮ እንደመሆኑ መጠን ከባድ ጥፋት ነው ያጠፋው

እነዚህ ሁለቱ ክፍሎች ውስጥ ሶሪ አንዴ እነዚህ ሶስቱ ቁጥሮች ውስጥ ማን ነው ያለው የሚለውን እስቲ ሁን አንብቢና ሲተርጉም ይልን ዮሐንስ ራይ ምዕራፍ አንድ ከቁጥር አስራ ሁለት እስከ አስራ አምስት ሶስት ቁጥሮች ናቸው አንብቢ ስቲ ሳዴ ላይ ነሽ ሚት ላይ ነኝ የሚናገረኝንም ድምፅ ለማየት ዘወራ አልኩ ዞርም ብዬ ሰባት የወርቅ መቅረጾችን አየው በመቅረጾቹ መካከል የሰው ልጅ የሚመስል አየሁኝ እርሱም እስከ እግሩ ድረስ ልብስ የለበሰ ደረቱ በወርቅ መታጠቂ የታጠቀ ነበረ ራሱ የራሱ ጠጉርም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበር አይኖቹም እንደ እሳት ነበልባል ነበሩ እግሮቹም በእቶን የነጠረ የጋለ ናስ የመስሉ ነበር ድምፅም እንደ ብዙ ውሆች ድምፅ ነበረ እዚህ ጋር ይሄ ማን ነው ስለ ነው እየተነገረ ያለው ስትይ ቁጥር 13 ላይ በመቅረዞችን መካከል ማንን አየወት ነው የሚለው የሰው ልጅ የሚመስለውን ማን ነው ብለሽ ነው የምታስቡ የሰው ልጅ የሚመስለው የሚለው መጽሐፍ ቅዱሳችን የሰው ልጅ ብለው የሚጠራው ማን ነው ኢየሱስ ክርስቶስ ኢየሱስ ክርስቶስ ነው ስለዚህ ምን ይለዋል የራስ ጠጉሩም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበር አይኖቹም እንደ እሳት ነበር ባል በተለይ እንድትይልኝ የምፈልገው አይኖቹም እንደ እሳት ነበልባል እግሮቹም የነጠረ የጋለ ናስ ወይም በእሳት የነጠረ ማለት ነው ስለዚህ የእቶን የነጠረ በእቶን የነጠረ የጋለ ናስ የሚለውንና አይኖቹ እንደ እሳት ነበልባል የሚለውን ያዥልኝና እኒዳውን ምራፍ አስር ላይ እስቲ አንብ ብዬኛውን ቁጥር አንድና ቁጥር አንድ ላይ ዮሐንስ ራእይ ነው ምራፍ አስር ቁጥር አንድና አንብቤ ሌላም ብርቱ መልአክ ደመና ተጎናጽፎ ከሰማይ ሲወርዳየሆኝ በራሱም ላይ ቀስተ ደመና ነበር ፊቱም እንደ ፀሐይ እግሮቹም እንደ እሳት አምዶች ነበሩ ይላል የሆነ የሚመሳሰል ነገር ይታይሻል ቅድም ያነበብ ነው ክፍል ጋር ነገር ግን ይሄኛው ማን ብሎ ነው የጠራው መግቢያው ላይ መልአክ መልአክ እዛ ቁጥር አንድ ላይ ግን ያየ ነው ምን የሚመስል ነው የተባለው የሰው ልጅ ይላል የሰው ልጅ ከሆነ ኢየሱስ ጋር የሚያመሳስለው ነገር አለ ግን ኢየሱስ መልአክ እንዳለሆነ እናቃለን አገባቡ የሆነ ነገሩ ስለሚመስል ፊቱ እንደ ፀሐይ የሚያበራ የሚለው ለኢየሱስም ገብቷል እግሮቹ እንደ እሳት አምዶች የነበሩ የሚለውም ለኢየሱስ ገብቷል መልክ እኮ ግርማ አላቸው ግርማ አላቸው ግን ዮሐንስ ለምንድነው ግራ የተጋባው ምዕራፍ አንድ ቅድም ው ያየ ነው ይሄኛው ማለት ነው ምራፍ አንድ ላይ የሰው ልጅ የሚመስለውን በዚህ መልክ ስላየ ምራፍ አስር ላይ ደግሞ ታላክ መልአክ የተባለውን ይሄንን ስላየ ከዚህ ጋር ነው የተወዛገበው እና ሊሰግድ የተንበረከከው ማለት ነው ተሳስቷል ያንን በማድረጉ አዎ ተሳስቷል ልብን አርጎ ተሳስቷል እነ ጴጥሮስ እንደሚሳሳቱት ሌሎችም እንደሚሳሳቱት ማለት ነው ኦኬ ይሄ ፐርሰናል ነገራቸው ነው ምናልባት አምላክም መስሎት ይሆናል እያልከኝ ነው ኖ ያንን የሰው ልጅ የሚመስለውን

እየደጋገመ ይሄ ብርቱ መልአክ ቢመጣ ኖሮ ምንም ፍንጭ የለውማ ምን ያደርጋል አርባ ጊዜም ሊሳሳት ይችል ነበረ ምክንያቱም የመላእክቱ አገላለጥ አስፈሪ ስለነበረ አስፈሪ ስለነበረ እና በጣም ዩኒክ አይነት የሆነ አገላለጥ ስለነበረ ሁለተኛውን አልቀበለውም ለምብትል ላትቀበል የተቻለች በቂ ነው በመንፈስ ቅዱስ ራሱ የተሞሉ እንዴት ነው ይህንን መለየት የሚያቅተው ኒንጃበመንፈስ ቅዱስ የተሞላው ከላይ የሚመጣውን ነገር በስርዓቱ ለማስተላለፍ እንጂ የራሱን ግምት ለማስቀመጥ አይደለም በመንፈስ ቅዱስ የተሞላው ታዲያ በመንፈስ ሆኖ አደለ እንዴ ጴጥሮስ በተመስጦ ሆኖ አደለ እንዴ ቀርኔሌዎስ ቤት ላይ ሆኖ መላእክቱ በአራቱ ጥግ ይዘው ደን የታነቁ እንስሳት እዛ ጨርቅ ላይ ተቀምጦ ያ መገለጥ ከቀረበለት በኋላ አይደለ እንዲመልሶ ሐዋርያ ስራ ምራፍ ምንድነው ገላትያ ምራፍ ሁለት ላይ ሳተው ስለዚህ ጴጥሮስ ስለተዋልና አንደኛና ሁለተኛ ጴጥሮስን ትፈጃለሽ አትከጅም እዚህ ጋም ዮሐንስ ከዚህ ካየው ነገር ላይ በመነሳት የራሱ እንድምዳሜ ሰርቷል ነው ይያልን ያለ ነው የራሱ እንድምዳሜ ምራፍ አንድ ቁጥር 13 ላይ ያየውትን ይመስላል ማን ምራፍ 10 ላይ ያለው ስለዚህ ምናልባት የሰው ልጅ ሊሆን ይችላል የሚል አይነት ነገር ማለት ነው ተመሳሳይ አይነት ፊገር ይዞ ስለመጣ ኦራይት እሺ እንግዲህ ዮሐንስ ብቻ አይደለም ለመላክት ይስንም አንብብላት መልአኩ የተናገረውን ንግግር መልአኩ የተናገረው እኮ ከራከር ግራ ነው የሚገባኝና ተጠንቀቅ ስላለው ያ አስተንቀቅ ያ ምንድነው ጸዲስኪ አንድ ሰው ቢያስተንቅቅሽ መልአክ መቶ ቢያስጠነቀቅሽ እንዲንዳታ አድርጊ ብሎ ምንድነው መታደርጊው ከዛ በኋላ ተጠንቀቅ ያለው ክብራቸው እኩል ስለሆነ ነው ገባ ዮሐንስ በጣም በእግዚአብሔር የተወደደ ትልቅ ክብር ያለው ቅዱስ ነው እና ትህትናም አንድም መልአኩ ትህትናን ሲያሳእጂኖ እናስገድልኝ አይልም መላእክቶች እኮ ክርስቶስን ነው የሚመስሉት ገባ ትህትናን የተላበሱ ናቸው አንድ እሱ ነው ነውእኔሁለትናይልሁለትናነውአንድ የሚሳሳትጀግሚሰጡ ይቀስፈው ነበር ዘካርያስን የቀሰፈው መላእክት ስግደት ደግሞ ቢሰግድለት አይምረውም ነበር መላእክት ቁጡ ናቸው በፊት ሰዳሁን እንዳታማረው አዳምጭ የሚለውን መጽፉ እንዳታደርገው ተጠንቀቅ ነው ያለው ማስጠንቀቂያ ነው እንጂ የሰጠው ትትና አይደለም ትትና ቢሆን አይገባኝም ለእኔ ራሱ ላይ ነው የሚያተኩር ዮሐንስ ላይ አያተኩርም እዚህ ጋር ግን ያተኮረው ዮሐንስ ራሱ ላይ ነው አንተ ራስህ ተጠንቀቅ ነው ያለው አሁን እዚህ ጋር ተጠንቃቂው ዮሐንስ ነው እንጂ አይ እኔ እንደዚህ ስለሆንኩኝ እኮ እንደዚህ ምናምን እያለ ራሱ ላይ አላተኮረም ተጠንቀቅ ራስህ አንተ ዮሐንስ ተጠንቀቅ ስለምን ደግሞ ሰገደለት ኢየሱስን በሚያውቀው ሁኔታ ጴጥሮስ በሚያውቀው ሁኔታ ነው እንደ ተገለጠለት ሌላ ብርቱ መልአክ ደመናን ተጎና አጽፎ ከሰማይ ሲወርዳ ይላል ደመናን ደመናን የሚጎና ማን ነው መጻፍ ቅዱስ ላይ በደመና የተገለጠ መታስተውሹ ማን ነው ወንጌላት ውስጥ በደመና ይመጣል የተባለው ነው በደመና ይመጣል የተባለው እነ በደመና ይመጣል ይወቅጠሽ ይኸው ጋር ምዕራፍ አንድ መጽሐፉ የጀመሩበት ማለት ነው ምዕራፍ አንድ ቁጥር ይኸው ሰባት ላይ ወገኖች ሁሉ ስለ እርሱ ዋይዋ ይላሉ አሁን አሜን ክርስቶስ ነው አደለክርስቶስ ከደመና አይነት ከደመና ጋር ተጎናጽፎ ሲወር ይላል ስለዚህ ዮሐንስ መግቢያው ላይ ያየው ነገርና የዚህ የብርቱ መልአክ አገባብ ይመሳሰላል ይመሳሰላል የብርቱ መልአክ ማለት ነው ስለዚህ ዮሐንስ ተመሳስሎበት ነው ነውኛ ምን ነው ስለዚህ መሳሳት ኖርማል ነው አው ኖርማል ነው ጴጥሮስ ኖርማል ከኮምፒ እኔ እንደው እንደው ቀላይ ምንድን ነው ሳሙኤል አለ ሳሙኤል እግዚአብሔር ምን ብሎታል ከዳዊት ልጆች ሄዳ አንዱን ቀባልኝ ብሎት ነበር አይደል ቀባልኝ ብሎት ነበር ቀባልኝ ያለው እግዚአብሔር ነው ግን እገሌ ነው ብሎ አልነገረውም ነበረ ግን እዛ በደረሰ ጊዜ ኤልያብን ሊቀባ ነው ቀድሞ ተነስቶ የነበረው አረል ቀድሞ ሊቀባው ነበረ እግዚአብሔር ግን ኤልያብን ቀባው አላለው ነበረ ያ የሳሙኤል ኮንቪክሽን ነበር የሳሙኤል አረዳድ ነበረ ሳሙኤል የተረዳበት ስለዚህ ሳሙኤልን ያሳሳተው እግዚአብሔር ነው እንለዋለን ወይ አንለውም ሳሙኤል በራሱ አንደርስታንዲንግ ነው ያንን ሊያደረግ የነበረው አዎ እግዚአብሔር የሚቀባው ልጅ ነበረ እሴ ቤት ውስጥ ግን ኤልያብን አልነበረም ሳሙኤል ግን በራሱ መረዳት ኤልያብ ሊል ነበረ የተነሳው የመጀመሪያ ምርጫው ኤልያብ ነበረ ስለዚህ መንፈስ ቅዱስ አሳሳተው ወይም ያመሳሳቱ የእግዚአብሔር ፈቃድ ነበር እንላለን አንልም ከራሱ መረዳት ተነስቶ ነው እንደዛ ያለው ልክ እንደዛ ነው እዚህ ያለው ነገር ኦረዲ እኮ ሻማን የአንተ ንቆ ሀሳብ በደም ባስረዳኝ በቂ ነው ግን አንድ ሁለት ጥያቄ ልጠይቀህ በዚህ ውስጥ አንድ መልአክቱ ለምን ሳይቀስፈው ማረው እንዲህ አይነት ትልቅ ስህተት ሰርቶ ለምን ማረው ሁለት ደግሞ በተለያየ ቦታ ላይ ለመላእክት ሲሰግዱ ለምን አልከለክላቸው መላእክቶች መላእክቶች ብዙ ብሉይ ላይ ብዙ ጊዜ የበላ አህያ ቀር ሰግዳለች ለምንድን ነው ያልተከለከሉት ለምን ለዮሐንስ ሲሆን ብቻ ተጠንቀቅ ብሎ ከለከለው ይህንን መልስልኝ አንደኛ የበላማ አያ ሰገደች የሚል ክፍል የለም ምናልባት ዝንብለሽ ጨማምረሽ ነው እያወራሽ ያለሽ እንጂ ሰገደች የሚልም የለም ሌሎች ክፍሎች ላይ ብሉይ ላይ ስንሄድ እኛ የእግዚአብሔር መልአክ ብለን የምንጠራው ክፍል ላይ ራሱ እግዚአብሔር የሚገለጥባቸው ክፍሎች አሉ ብለን እናምናለን ማለት ለመልአክ ብቻ ፊገር ሆኖ የማይቀመጡ ነገሮች ለምሳሌ ዘጽራ ሶስት ላይ ያለው መልአክ እኔ ነኝ አባቶቻቸው አምላክ እያለ ነው የሚያውረው ይላል እግዚአብሔር አይልም እኔ ነኝ ይላል እያሱ መጽሐፍ ምራፍ አምስት ላይ የተገለጠው መልአክ ሴፍ ይዞ የቆመው እግዚአብሔር እንደዚህ ይላል አይልም እኔ እግዚአብሔር እያለ ነው የሚያወራው ያዕቆብን የተገናኘው መልአክ እኔ የቤቴል አምላክ ነኝ ይላል ይላል እግዚአብሔር አይልም ስለዚህ ቲዮፈኒ ብለን የምንጠራው ነገር አለ እግዚአብሔር እራሱን የሚገልጥበት መንገድ ብለን የምንጠራው ማለት ነው በዛ መንገድ ወንጌላዊ አማኞች የምናምነው ነገር አለ እንደ ቤተክርስቲያን አባቶችም ያምኑበት አለ ስፔሻል ኤንጀል ኦፍ ተብሎ የሚጠራው ማለት ነው ሆነ ከሆነ እያወራን ያለ ነው ስለዚህ ለምን አልቀሰፈውም አያይቱን ሊቀስፍ ነበር አይ አያይቱ ጋር ምንም ጉዳይ የለውም ከልክሏታል መንገድ እንዳትሄድ ግን ያወሮ መልሶ ከበላም ጋር ነው ስለዚህ እዚህ ክፍል ላይ የምንሰጠው ኢንተርፕሪቴሽን ምንድን ነው ኦረዲ ተመሳስሎበት ነው ነው ስለዚህ ሁለት መሳሳት ሳይሆን ሀያ ጊዜም ሊሳሳት ይችል ነበር ነው እኛ እያለ ነው ምን እንደሆነ ስለማናቅ ማለት ነው እንዴት እንደሆነ ስለማናቅ ወይ የቀጥል ብራዘር ከይቅርታ ቅርታ ጋር ማለት ተመሳስሎበት ከሆነ ለምንድን ነው የሚለያቸው ምክንያቱም ሌላ መልአክ አየው ነው የሚለው እኮ ሌላ ታላቅ መልአክ ስለዚህ የመጀመሪያው መልአክ አይደለም ይሄ ሌላ መልአክ ነው እኮ መልአክ ለምን ይለዋል ማለት እኮ ለይቶታል ማለት እኮ ነው እኮ ሌላ ታላቅ መልአክ ሌላ ነው ስለዚህ ክብሩ እንዴት እንደሆነ መገለጡ እንዴት እንደሆነ አናቅም ግን ሌላ መልክ እንደነበር እናቃለን ሁለተኛው ደግሞ ሌላ ታላቅ መልአክ ነው እኮ ከአምላክ ጋር ተመሳስሎበት ነው በደመና ምናምን አልከኝ እና ግን ሌላ መልአክ አየው ነው የሚለው ጥያቄን ስለተረዳሁት እኔ እንትልበል ገብ በማለዳቆ ጥያቄ ስለገባኝ ነው እኔ አማኒ ጋር አማኒ የተረዳ ለምን ሌላ ይለዋል የሚለው ላይ ነው አንተ ደግሞ ጥያቄህን ገብቶኛል መልአክ መሆኑን ለይቶታል እንዴት ታዲያ ተመሳሰለበት ትላለህ ነው ሌላ መልአክ ሲወርዳየው ነው ያለው ገብቷል ስለዚህ ለይቶታል መልአክዛ ጋር ግን ቆይ ልመልስል እዛ ጋር ዳኒልነባይዘ እያወራህ ከሆነ እዛ ጋር እየተናገረ ያለውሳብ እንዳንበትን ከጸዲጋ እንጨርስና ከዛ ወደ ሳሚ እንመጣለን ኦኬ የተሻለ የሚሆነው እንደሱ ነውእና አንድ ንጨርስ ከማንጋ የጨርሱ ከዛ በኋላ ደግሞ ወደዛን ያለ ሀሳብ ካለ ማለት ነው ካለዛ ብትንትን ነው የሚለው ሰው ዲስትራክት ሆ በሰከንድ ልንገረው ዝም ብ የዚች የአንድ ደቂቃ ናት ለዛ ነው የገባሁት አንድ ደቂቃ ትሆንም ምን መሰለ ወንድም እዚህ ጋር እየተረከልን ነው እንጂ ባየው ሰዓት ለየሁት አይደለም ያለው እዚህ ጋር ትረካው ላይ ነው መቼን የጻፈው እዛው ላይ እያየን የጻፈው ራዩ። እዛው ላይ እያየ ኦኬ ቆይ ላይ ልጻፋት እያለ ነው የጻፈው ካየሁ በኋላ እኮ ነው የጻፈው ራዩ ቆይ እዚች ጋር አቆይ ቆይ ቆይ አንዴ መላኩን ቆይ አንድ ጊዜ ታገሱኝ ለጻፋት እያለ እኮ አይደለም ለዛውም ቀለም በሚያስቸግርበት ብራና ለማግኘት በሚያስቸግርበት ጊዜ እስር ቤት ሆኖ ነው የጻፈው በጣም በስንት ችግር ነው መጻፍቱን መጻፊያውን ያገኘ ነበረው ዮሐንስ በዛ ሰዓት ራሱ ሁ ግን ራእይ እኮ ወዲያው ነው አል ላይ ካሁን ለምሳሌ አንተ ድሪም ህልም ብታይ ህልሙን ራእይ ማለት ልክ እንደ ህልመታለን ሀሳብ ፎከስ እናርግና ከዛ በኋላ እናወራለን እኮ እንነጋገራለን ያዙት አይ ዳኔ አይ ቲንክ እሱ ጋር ብንቀጥል ይሻላል ጸዲ ፈርዘር የምትሄደው ነገር ያለ አይመስለኝም እኔ ቅድም ገላትያን ስንጠቅስ ለአንብብ ነው ያለችው ይሄኛውን ክፍል ሁለቱን ክፍል ሳመሳሰልባት ስቲል ነው በዛ አይነት ኮንቪክሽን ውስጥ ነው ያለችው አይ ቲንክ ጸዲ እንደዛ ነው ስለዚህ ጸዲ ጥያቄ እያነሳች የምቀጥልበት ነገር ያለ አይመስለኝም እኔ ወንድማችን ይቀጥል ነው አማኔ ግን ጥያቄ ብጠይቃት ደስ ይለኛል ሶሪ ጣልቃ ገብቻለሁ ቀጥሉ እናንተ ተወያዩ ቤቱ የኛ ነው ምንድን ነው ይሄ እነዚህ ጥቅሶች እነሱ ከሚያደርጉት ልምምድ ጋር ምን ያገናኛቸዋል እነሱ በስዕል ፊት ለሚሰግዱት ስግደት ነው እንግዲህ እነዚህን ጥቅሶች የሚያነሱትና ከነሱ ልምምድ ጋር እነዚህ ከብሉ ኪዳን ከራይ ከዘፍረጭ ጀምሮ እስከ ድረስ ያሉት ጥቅሶች እነሱ ለሚያደርጉት ልምምድ አንድ ማስረጃ ሆኖ መቅረብ አይችልም አንድ ማለት ነው እና እነዚህ ጥቅሶች ሲያነሱ ለነሱ ለሚያደርጉት ልምምድ ማስረጃ ሆኖ መቅረብ አይችልም እና ከምን አንጻር እንደሚያነሱት ቢነግሩን ደስ ይለኛል ምናልባት ሁለተኛ አብሮ ተያይዞ ጸኔ ሊመለስ የሚገባው የመላኩስ ንግግር የመላኩስ አታድርገው ያለው ስተት ነው ወይ ኦኬ ነው ወይ በደም መያ ስላለበት ማለት ነው ከአንዴም ሁለቴ ነው አታድርገው ያለው በማስጠንቀቅም ነው ደግሞ ሲነግረው የነበረውና ዮሐንስ አይሳሳትም ካልን መላኩስ ተሳስቶ ነው ወይ ድርጊቱን በዚህ መልኩ እያየበት ያለው ሁለቱን ፖይንቶች በትመልሽልን ደስ ይለኛል እሺ ድምፅ ነው ወጥቼ ልመለስ ወይስ ታሪፍ ነው አሁን ዋይፋይውን አቋርጭውና ተመደግሟል እሷ ትመለስ የብሩኬ ጥያቄ መመለስ አለበት አሪፍ ጥያቄ ነው የጠየቀው ዳኒ አንተም በጣም ወሳኝ ጥያቄ ነው ከዛ እኔና በማለዳ እንቀጥላለን ስትመልስ ግን እኔም አንድ ጥያቄ አለኝ የምጨምረው እዛ ጋር መልኩ ለመልኩ ልሰግድለት ወደኩ የሚለው በኩረ ጽሁፉን ስናየው እንግሊዝኛውም ጋር ስናየው ላመልከው በፊቱ ተደፋሁ ነው የሚለው ላመልከው ነው የሚለው ፕሮኪስቶስ መሰለኝ የሚለው አይደል አማን ምናልባት ግሪክኛውን አላስተሮስኪኖ ሚል ቃል ነው ለስግደት የሚገባ ግን እዛ ቦታ ላይ ፕሮስኪኖ የሚል አይደለም ስቲል ያንን ሊጠካ የሚችል ቃ የገባው ሁሉም ትርጉሞች ወርሺፕ የሚል ያስገቡት ለአምልኮ የሚገባ ቃል ነው ጌታ ኢየሱስን ራሱ ሰይጣን ስገድልኝ ሲለው ያንን ነው የተጠቀመው እሺ ጻዲ ጋር እንቀጠል ስ ዲ ጥያቄዎች ጥያቄዎቹን አልሰማውም ግን አንተ ቅድም እንዳለ ብሉ ኪዳን ላይ የተሰገደው ለመላክ ዱ ለመላክ አደለማ ጻዲ እንደሱ አደለም

እሺ ይሄን ራይ መጽሐፍ ምራፍ 22 ላይ ከዛ ደግሞ የበላ የበላማያ ከዛ ሎጥ ምናም ተክሳላችሁና እነዚህን ጥቅሶች እናንተ ስታነሱ ለምምድ ጋር ምን አገናኘው እናንተ ለምታደርጉት በሰልፊት ለምታደርጉት ስግደት ማስረጃ ይሆናል ወይ በሰልፊት ነው የሰገዱት ለተገለጡላቸው? መተው ላወሯቸውን ሲሰግዱ የተመለከት ነው የእግዚአብሔር ትእዛዝ አይደለም የሰዎችን ለመምር ነው የምታሳዩን እሱም ሆኖ ግን በስዕል ፊት ነው የሚያደርጉት ወይስ ለተገለጠላቸው የሚለውን ይህን ጥቅስ ስታነሱ ከምን አንጻር ነው የሚለውን እንድትመልሽልኝ ነው ማን ያስወረዳት ልጅቷአለአለአለ እኔ ነኝ አንድ ፎሎር ብቻ ነው ልዩ ሰው ከሆነ ብዬ ነው

ለመላእክት ስግደት ይገባል አይገባም በሚለው እንድናወራ እንጂ እኛ ስለምንሰግድላቸው ሌላ ቶፒክ ነው ብዙ ጊዜ ደግሞ ተወያይተንበታል ሪቬንጅ የተባል ሸዋህት እኔ ተመልሰሽ እኔ እናስገባሽ እና ሌላ ጥያቄ ያላችሁ ስላልመለሽልኝ ድጋሜ ልጠይቅ ለገብርኤል አሁን እኔ ከአማን ጋር መጨረስኩና ነው ወደ ሌላ የምትሄደው እኔ ኮን የጠየቅኩት አሁን ዛሬ ኮ በጣም እኔ ደንግጬ ነው አንድ ወንድማችሁ አምልኳል አለን አልፎ ተርፎ አምልኳል ተሳስቷል ያውም ይሻላል አምልኳል እሺ እሺ ጸዲ ለገብርኤል ጸግጃለች ቶፒክ ለማስቀየር ነው እንዲንተ አላማ ምንድን ነው አይ አደለም ያው ኮ ስለ ስግደት እየተወራ ስለሆነ ንስሳማንጋ ጥሩ ጥሩ አውርተናል ደስ ብሎኛል በተረጋጋ መንፈስ ወደ ቤቱ ቶፒክ መሄድ እንችላለን ለምን አትመልሽ ይሄ ኮ ከስግደት ጋር ሌላ ርስት ሌላ ክፍል አልጠቀሰም ጥቅሱ ላይ ያለው የተጠቀሰ ዮሐንስ ወንጌል ላይ ነው ያለው ማ ዮሐንስ ራይ ላይ ነው ያለው ገብርኤል ሰግዳለሽ ወይ ብሎ ሲሎች ለምን አትመልሽ የት አይተሽው ነው ምን ጥስ እያለ ወዴት እንደሊሄድ እንደፈለገ አቁ ሶ ተጨረስን በክብር ልውረድ ሳልሰደብ ስለዚህ ለገብርኤል የምሰግዱት ውሸት ነው ማለት ነው ውሸት ነው ማለት ነው እያልሽ ነውውይይት አድርግ ያለው በክብር ልረድ ከፈለግ ረጂ ወሳኝ ጥያቄ ነግን ወሳኝ ጥያቄ ተጠይቅሹ ለምን አትመልሹም ነው አንቺ አማን ስጠይቂው አማን በስርዓት አስረድቶሻለ ኦኬ መልሽ ለ እኛ ዝም ከሌላ ከሌላ ምዕራፍ ላይ ጠይቆች ቢሆን ብሩኬ ካር ውስጥ ወጥሃል ብዬ ነው የጠይቀሽ ከዛ ሆን ስራዊ ላይ ከአማን ጋር እ ወሳኝጥያቄየተማርኩ ነውም እየጠየኩም ነውም ደስ መታችሁ እናንተ የማይጠቅሙ ጥያቄ ጠይቃላችሁ መመሰለች ጠ ይሄ ትልቅ የሆነ ልምምድ ስለሆነ ማለት ትሰግጃለሽ ለፍጥሯን ስግደት ይገባል ብለሽ የምታነሳቸው ጥቅሶች ስለሆኑ እነዚህ እና አንቻውን ስሰግጂ ለገብርኤል ስሰግጂ በህልም እየታየሽ ነው ወይ በራይ እየታየሽ ነው ወይ እየተገለጠልሽ ነው ወይ ደግሞ የበላ ማያ ብለሻል እና በእንስሶችሽ በኩል ተገልጦልሽ ነው ምሰግጂው ይሄ በጣም ውሳኝ ስለሆነ ብትመልሽሰዎች የበኩል ተገልጦልኝ በሀያስ ነው ወይስ እሺ እኛ በስዕል አድኖ ፊትም ቆመን በገብርኤል ስዕል ፊት ቆመን የምንሰግደው ለቅዱስ ገብርኤል ነው እኮ ተገልጦልሽ ነው ተገልጦልሽ ነው ገብርኤል ብቱ እያናገርሽ ነው መምጣት አይጠበቅበትም እኮ እኔ ለሱ የአክብሮት ስግደት ለመስገድ መምጣት አይጠበቅበትም መልካም እንደዛ ከሆነ ጥቅስ ልታሳይ የሚገባው ሳይመጣ ሳያገኘው ሳይነጋገሩ ኮሚኒኬት ሳያደረጉ በስዕል ፊት ገብርኤልን እያሰበ የሰገደ ነው ልታሳይ የሚገባው ከመጽሐፍ ቅዱስ ስዕል አድርጎ ገብርኤልን እያሰበ መተው ሳያወሩ የሰገደ ነው እንጂ ዘራ 22 ዘፈለ 19 ያልሽ ጥቅስ ብቻኝ ለአንቺ መልስ ሊሆን አይችልም አንቺ ለምታደርጊው ልምምድ ያደረገ ወይ ትእዛዝ ካለ ነው አንችን አንቺን የሚደግፍሽ እንጂ እነዚህ ጥቅሶች በጭራሽ አንቺ አይደግፉሽም ማለት ነው ጻዲ አይደግፉሽም ሶ ልክ በሰልፊ ስትመታረጊው ልምምድ ያደረገ ከመጽሐፍ ቅዱስ ነው የምፈልገው ማለት ነው እኛ መጽሐፍ ቅዱስ ብቻ ብለን እንኳን የኔ ጌታ ምን ሆነ ነው ኦርቶዶክስ ነበርኩ ትል አድል እንዴ መጽሐፍ ቅዱስ ብቻ አትሉም ሰው ይ የመጽሐፍ ቅዱስ ትምህርት አይደለም ከዚህ በኋላ ሎጥ ሰገደ የበላማያ ምናም ብላቸው አትጥቀሱ ማለት ነው በቃ ጨርሻለሁ አሁን ደግሞ ርሚያስቀጠል ላርጎ ከየትኛው ነው እንዳትል ሌላ ጥያቄ ከሌለ ወደ በማለዳንቁ ቀጥሉ ጥያቄ እኮ ነው በማለዳ ንቁ የጠየቀው ጥሩ ጥያቄ ነው እና ከሱ ጋር ቢቀጥሉ አለው እየጠየሽ ነበር እኮ ጥያቄ ጨርሻ ከሆነ ከሱ ጋር መቀጠል ይችላሉ ሀሳቢን በታተኑት ጥሩ በእውነት ብዙ ጥያቄ ነበረኝበማለዳ ቀጥል በማለዳ ቀጥል አሰባስ ኖ እኔ አሁን አማን እንትኑን ሳይሆን ጸድ አሁን ሁላችንም ጸድም በመልአኩ በኩል ያለውን የራሷን ግምት የሰጠችው አማንም ሁሉም የራሱን ነው ግን የተጻፈው ነው አሁን በተጻፈው በተጻፈው ብቻ ማለት ነው መልአኩ ተጠንቀቃለው እሱ ደግሞ ሰገደ እና አሁን ከሁለቱ ተነስተን የማንን ነው የምንቀበለው የሚለውን ነው እንጂ እንደዚህ ሆኖበት ነው ተመሳስሎበት ነው ምናምን ሲጀመር እንደዛ ቢሆንም ይጻፍ ነበር ወይ ተጽፏል ምክንያቱም ማለት ተመሳስሎበት ነው ምናምንእንደሱሚፈቅድልጠንቀቃለው ስለዚህ ተጠንቀቅ ማለት የለበትደግሞ ሰገደ እሱ ደግሞ ስለዚህ ተጠንቀቅ ማለት አልነበረበትም ነው የመላኩን ነው የሴሱን ነው የሚለውን ነው እንጂ

ጸር ቅድም እኔን ስታውራበት የነበረው ቶፒክ ስለሆነ በመንፈስ አደለም እያለ ነው ጸር ግቢና አርሚው አርሚው ወዳጅሽን አይ ኦርቶዶክስ አደለም ማለት በጣምእንደዚህ ያልክ ደግሞ ዳኒ ጸዲ እሺ ቆይ አይ ጸዲ ናይ ግቢ ስ ካለሽ ግቢና ረ በመንፈስ ነው ያለው ካልሆነማ ተሳስተዋል ልንነው ነው ቅድምንን ያልሽው ነገር ው መልሶ መናፍቅ እየሆነ ነው ጸዲነ ግቢ እናንተ ጨርሱ መጀመሪያ ከኔ ጋር ከማውራት በፊት ማለት ነው እኔማ በመንፈስ መሆን አለመሆን ምንድነው የሚለው ነገር በራሴ መንገድ አብራርቻ አሉ እናንተ ናቸው ይህንን አርጊመንት ይዛችሁ የመጣችሁት ቅድም ማን ቤት ነው እየተወራ ነበረ የቶፒክ በመንፈስ ነው ማነው ዮሐንስ በመንፈስ ነው ያለው

እኔ ምን መሰል ምልሽ ጠየቅኝ አይደል አማን ለምሳሌ አሁን ወንጌ ኢየሱስ ክርስቶስ ያስተማራቸውን በመንፈስ ቅዱስ ነው ያስተማሩት አይደል ይሄ ጀስ ትምህርት አይደለም ድርጊት ነው ድርጊት ነው እንጂ ትምህርት አይደለም እንዲ እንዲ ነው እንዲ እንዲ ነው ተብሎ

ድርጊት ነው አልገኘ ነው ድርጊት ነው እያመጣውል ያለሁት እሺ እየተወራ ነው ጸጥ ያለው ጋብቻ ነው ወይስ ጋ እሺ ማለዳ ቁጥር ጀምሮ ነገር ግን ወደ አንጾኪያ በመጣ ጊዜ ፊት ለፊት ተቃወምኩት ማን ጳውሎስ ጴጥሮስን ይፈረድበት ዘንድ ይገባ ነበርና አንዳንድ ከያዕቆብ ዘንድ ሳይመጡ ከአሕዛብ ጋር አብሮ ይበላ ነበርና በመጡ ጊዜ ግን ከተገረዙት ወገን ያሉትን ፈርቶ ያፈገፍግ ነበርና ከነርሱ ተለየ ይላል እዚ ጋር ያለው ትምህርት ነው ድርጊት ነው ድርጊት ነው በድርጊቱ የሆነ ነገር እያስተላለፈ ስላለ ነው አለ ጳውሎስ ጴጥሮስን የተቆጣው አዎ ስለዚህ ራእይ ላይ ያለውስ በድርጊት እያደረገ ያለውን ነገር ነው አለ የከለከለው ስለዚህ ምንድነ አርጊመንት አሁን ታዲያ ተመሳሳይ ወሬ ነው መሰልኝ እያወራን ያለ ነው ተመሳሳይ አይደለም እ በድርጊት ያደረገው ነገር በመንፈስ ላይሆን ይችላል ነው እኮ ምልህኒ ላይሆን ይችላል አትበላሳሳይ ነገር አይደለም አይደለም በማለዳንቁ ኦልሞስት ተመሳሳይ ስታንድ ነው ያላችሁ እና ተመሳሳይ ነገር ነው እያወራን ያለ ነው ምክንያቱም ትምህርት ድርጊት ስለሆነ በመንፈስ ላይሆን ይችላል ነው ምል ትምህርት አይደለም እዚህ ጋር ድርጊት ስለሆነ ምን ኮንክሉዥን መደምደሚያ ሁለተኛ ደግሞ በመንፈስ ቢሆን መልአኩ እንትና ይሎም አታድርግ አይሎም ነበር ጣልቃ ድርጊት ቆይ በማለዳ እኔ ይቅርታ ጣልቃ ምገባው ሁለታችሁንም እየተረዳዋችሁ ስለሆነ ነው ከይቅርታ ጋር ማለት ነው የምታወሩት ለእኔ የምሰማው ተመሳሳይ ነገር ነው ምንም የተለያየ ነገር እየሰማሁ አደለም አንድ ጊዜ ቆይ ወንድም አለ በአንድ ጊዜ ያንተ ጥያቄ አማን አድሬስ እንዲያደርግልህ የፈለግከው ገብቶኛል አማንን እኔ ልጠየቅልህ ስትራክቸር አድርግ ጥያቄ አማንዬ የማለዳ ጥያቄ ቅድም መልአኩን ዮሐንስ መልአክ ነው ብሎ ገልጾታል ነው መልአክ ነው ብሎ ከገለጸው ደግሞ ለይቶታል መልአክ መሆኑን ሲሰግድለት መልአክ መሆኑን እያወቀ ነው ኢየሱስ ነው ብሎ ሊያስብ አይችልም መልአክ መሆኑን እያወቀ ነው የሰገደለት ስለዚህ ኢየሱስ ነው ብሎ ተሳስቶ አደለም ዲሊዥን ብሎ አደለም ሆኖ አደለም ያውቋል በቃ መልአክ ነው ብሎ ገልጾታል ስለዚህ ቅድም ያልከው ነገር ኢየሱስ መስሎት ሊሆን ይችላል ያልከው ነገር ልክ አይመስለኝም ነው እያለ ያለው እንጂ ቅድም በመስገዱ ላይ ያላችሁ አቋም ተመሳሳይ ነው እሺ ማለድ አንደዛ ነው አዎ እኔ እኮ በመስገዱ ያልኩ በቃ እንደዛ ከሆነ ልመልስቅድም ተወርዳል ረዲ ተመልሷል ስለዚህ መድገም ነው የሚሆነው ከናንም ቅድም አይንክ አውርቶታል መሰለኝ ራእይ መጽሐፍ ሲጻፍ በአየ ቁጥር እዛው እየከተበ አደለም ነው እኛ እያ ያለ ነው ናሬት ነው እያደረገ ያለው መልሶ ናሬት እያደረገው ነው ወይም እየተረቀው ነው ያለው መልሶ ናሬት እያደረገ ነው ፍጥሞ በምትባል ለሴት ነበርኩ ነው አይደል ያለው ስለ ክርስቶስ ምስክርነት ስለ እግዚአብሔርም ቃል ፍጥሞ በምትባል ደሴት ነበርኩ ይላል በግራንድ ስቶሪ ኢራኔስ የቤተ ክርስቲያን አባቶች እንደነገሩን ከሆነ በጣም ኖቴሬስ የሆነ የሚታወቅ ሰው ስለነበረ በክርስትናውም ዘርፍ በጣም ታዋቂው የነበረ ሰው ስለሆነ ወደ ደሴቲቱ እንዲሰደድ አድርገውታል ነው ኢቨን አንዳንድ ስኮላሮች እሱ አይደለም ቃል በቃል የጻፈው ፖሊካርፕ ሊሆን ይችላል ነው የሚባለው ምናልባት ምታቆ ምክንያቱም በጣም አርጅቶ ነበረ በጣም ደክሞ ስለነበረ አይኑም ደክሞ ስለነበረ የሚል ነገር ስላለ ዳስ ስኮላር ቤት ነው እኛ ታግለንም ብዙም ችግር የለብንም እሱ ነገር ላይ ስለዚህ ነው ምንድነው ለዛ መልሱ ኢሚዲየትሊ እዛው እንግዲህ ኢማጅን በመንፈስ ነበረ ማለት ቶታሊ ለምሳሌ ምራፍ አራት ላይ ወደ ሰማያዊ ስፍራ ሲወሰድ ነው አይደለ የምናየው ወደ ሰማያዊ ስፍራ ሲወሰድ ነው የምናየው ስለዚህ ተመስጦ ነው ያለው ይሄ ሰውዬ ስለዚህ ተመስጦ እየተደረገ ያለው ነገር እያንዳንዱ ነገር በቀለም እየከተበ ነው ወይ ሲባል አይደለም ሀፕን ካደረገው በኋላ መልሶ ነና ሬት እያርገ ያለው ስለዚህ መልሶ እየተረከ ያለ ከሆነ ኢኖ ሞመንት በራእይ ውስጥ እየተደረገ ያለውን ነገር አስተውሎ አድርጎታል የሚል ነገር እንዳናስተውል ምንድነው እንዳንናገር ያደረገናል ማለት ነው ያንን ነው የሚመልስልን ምክንያቱም ጽፎት ተረድቶትና አስቀምጦት ከሆነ መልሶ ቢሳሳት ኦኬ እሱ ጥፋት ነው ትላለ እዛ ጋ ግን እንደዚህ አይነት ነገር ራእይ ፍንጩን አይሰጥ ራእይ ነው ሆኗል ከምራፍ አራት እስከ ምራፍ ሀያ ያለው እንግዲህ እስከ ምራፍ አስራ ዘጠኝ ድረስ ያለው ከምራፍ አራት ነው የሚጀምረው ሰማዩ ስፍራ ላይ የሚደረገውን ነገር ወደ ሰማይ በመንፈስ ወሰደኝ ወደ ምድር መለሰኝ እያለም ያወራበት ቦታ ነው ያ ተመስጦ ነው ተመስጦ ውስጦ ነው ሲጀመር ሊከትብ አይችልም ብራዘር ጽሁፎች ኔ ብራናን ሰብስቦ የሆነ ነገር እየጻፈ የምራፍ አራቱ እንደዚህ ነው የምራፍ አምስቱ ይሄ ነው እያለ ሊጽፍላ አይችልም ካፕን ካረገ በኋላ ነገሩ ከተፈጸመ በኋላ ነው መልሶ ሊያደረግ የምችለው ስለዚህ ኢነ ሞመንት ቅድም የተዋወቀውን ሰው ለምሳሌ ቅድም ያንተ መገናኛ ላይ አግኝቼ መልሼ ፒያሳ ላይ እንደ ማግኘት ምናምን አደለም ክፍሉን እንደዛ አይደለም እኔ አንተን አይቼ ምናምን ቢሆን ኦኬ በአንድ ቀን የተደረገ ኢንሲደንት ነው አይቻለሁ አስተውለሃለሁ ምናምን ነው የሚሆነው ለምን ሲባል ቅድም አይቻለው በሆነ ነገር በቃ ማስታውሰው ነገር አለ ነው እዚ ጋር ግን አንድ ወጥ ራእ ነው እየተደረገ ያለው ስለዚህ ራእ ላይ ደግሞ ሌላ ታላቅ መልአክ ነው የሚለው የቅድሙ መልአክ አይለም ወርዱ እንደዛ ነው ባይዘ ሌላ ታላቅ መልአክ ነው የሚለው ሌላ ከተባለ በምን አይነት ፊገር እንደተገለጠ አናቅምኛ ሌላ የሚለው ቃል ግን የሆነ ፍንጭ ይሰጠናል ሌላ ነገር ይሰጠናል በክብሩም ሌላ የሆነ በመገለጡም ሌላ የሆነ መልአክ አደለ ሌላ ታላቅ መልአክ ስለሚል የቀደመው መልአክ አይልም ራእይ ላይ በተደጋጋሚ ይሄ ቃል ይገባል ይዘ የቀደመውን ድምፅ ሰማው የቀደመውን አይነት ነገር የሚል ነገር አለ ዮሐንስ ይደጋግሟል ይህንን ቃል ግን ሌላ መልአክ ነው ያለው ስለዚህ የቅድሙ ሁለት ጊዜ ይሳሳተበት የቅድሙ ሌላ ነው እዚጋ ደግሞ ሌላ ታላቅ መልአክ እያለ ይጠራል ነው የሚለ ነው ምናልባት አይ መልስ አይለኛል